ሰላም እንደምን ከረማችሁ። ይሄ ጋዲሰራ በዶሪ ፕሮግራማችን ነው። ጋዲሰራ በዶሪ አልፎ አልፎ በፎርምን ዛሬ ኢትዮጵያ ወቅታዊ ጉዳይ ላይ ለመነጋገር ቀርበናል። የምንነጋገርበት ርዕስ የኢትዮጵያ ፖለቲካ ስርዓት ቀውስ የሚል ነው። በዚህ ስር የምንነጋገርበት እንግዲህ አገሪቷ ያለች እና ጠቅላይ ሚኒስትሩ የመልቀቂያ ደብዳቤ እንዳስገባ ይታወቃል። በእነኚህ ጉዳዮች ላይ እንነጋገራለን። በተለይ የአስቸኳይ ጊዜ አዋጁ ለምን አስፈለገ በዚህ ሰዓት እና ህጋዊ መሰረቱ ምንድን ነው? ህጋዊ ነው ወይ በዚህ ሰዓት የሚሉ ጉዳዮችንም አንስተን የምናወራ ይሆናል። በሁለተኛ ደረጃ ከወትሮ በተለየ ድምፀት የሰጠውን መልስ በአጭሩ እንቃኛለን። ከዛ መጨረሻ ላይ አሁን ክፍት የስልጣን ክፍተት ስለተፈጠረ የጠቅላይ ሚኒስትርነት ቦታ እንዴት ሊሆን ነው? ማን ለዛ ቦታስ ሊታጭ የሚለውን ጉዳይ አንስተን እንነጋገርበታለን። በመጨረሻም ሳንቋጨው በፊት ዛሬ ከመከላከያ ሚኒስቴር እንደተሰማው ባለፈው የተሾሙት ጀነራሎች የስራ ድርሻቸው ምን እንደሆነ ምክትል ኤታማዦር ሹም ተብለው የተሾሙ ሰዎች ምክትል ስራቸው ምን እንደሆነ ተነግሯል። በዛ ላይ ማጠቃለያ ሀሳብ ሰጥተን እናልፋለን። ዛሬ ከኔ ጋር ሆነው ሀሳብ ለመስጠት የቀረቡት በእነኚህ ጉዳዮች ላይ ፕሮፌሰር እስቄል ገብሳ፣ ዶክተር ጸጋይ አራርሳ፣ ጀዋር መሐመድ፣ እኔም ኤታና ሀብቴ ነኝ። የቴክኒክ ባለሙያችን ፉአድ ነው። ተከታተሉን ብለን እንጋብዛችኋለን። ከጥቂት ጊዜ በኋላ እንመለሳለን። ጠብቁን። መልካም። እንግዲህ በቀጥታ ወደ ውይይታችን ነው የምንገባው። እንግዲህ አሁን ኢትዮጵያ በደረሰችበት ሁኔታ በሁለት ዓመት ውስጥ መንግስት ለሁለተኛ ጊዜ የአስቸኳይ ጊዜ አዋጅ እንዳወጀ ታይቷል። ጠቅላይ ሚኒስትር ተብሎ በቦታው የተቀመጠውም ሰው የመልቀቂያ ደብዳቤ እንዳስገባ አይተናል። እንግዲህ የሀገሪቷ የፖለቲካ ሁኔታ ሳይሻሻል ቀርቶ ባለፉት ሶስት ዓመታት ነገሮች እየተደራረቡ ሰው እየተገደለ እየተፈናቀለ ምንም ማሻሻያ ማምጣት ባለመቻል ሀገሪቷ እዚህ ደረጃ ላይ እንደደረሰች እንግዲህ ይታወቃል። እስኪ አስቸኳይ ጊዜ አዋጁ ወደዛ እንመለሳለን። ትንሽ ቆይተንና ስለ ጠቅላይ ሚኒስትሩ ሁኔታም ቆይት ብለን እንነጋገርበታለን። እስኪ እስከዛ ድረስ ከየት ተነስተን ነው እዚህ የደረስነው? በተለይ ባለፉት ሶስት ዓመታት መንገዶች እስኪ በአጭሩ ቃኘት ቃኘት እናድርገው፣ እንደው ለአድማጭ ተመልካቾቻችንም እንዲመች አገሪቷ ከየት ተነስታ ነው እዚህ የደረሰችው? እንዴት ነው እዚህ ደረጃ ላይ ሊደረስ ከመንግስት ሁሉም ነገሮች ከእጁ ስለወጡ ይመስላል ለሁለተኛ ጊዜ የአስቸኳይ ጊዜ አዋጅ የታወጀው? እስኪ ከየት ተነስተን ነው እዚህ የደረስ ነው? ምንድን ነው እዚህ ደረጃ ላይ ያደረሰን? ጃዋር
የታሪኩ የጭር አመታት ቢሆንም የተጓዝንበት ሂደት በጣም ረጅም ነው። እንግዲህ የነገር ኦፍ ኮርስ ሰፋ ላድርገው ካልክ ግንቦት 2013 ቀረብ ካልከው ላድርገው ካልክ ግን ከኤፕሪል 25 2014 መጀመር ትችላለህ። እንደሚታወቀው መንግስት የአዲስ አበባ ከተማ ለማስፋፋት እና ገበሬውን ለማፈናቀል በማሰብ ማስተር ፕላን አወጀ። ያ ማስተር ፕላን መጀመሪያ በድምፆች ተቃውሞ ተጀመረ። ፕሮቴስት ምንላቸው ማለትም በስብሰባዎች ላይ በሚዲያ ተቃውሞ ተጀመረ። ስርዓቱ ግን ጨክኖ ስለገፋበት በኤፕሪል 25 በሰፊ ተቃውሞ በዩኒቨርሲቲዎች እንደተጀመረ እናውቃለን። ከዛ በኋላ የህዝቡን ለህዝቡ ጥያቄ ተቃውሞ የቀረበው መልስ ጥይት ነበረ። በአምቦ ላይ 78 ሰዎች እንደገደለ ትዝ ይለናል። ከዛ በኋላ ቀውሱ እየተባባሰ ሲሄድ ማስተር ፕላኑን እናቆማለን፣ እንወያይበታለን፣ ህዝብ እንወያይበት በማለት ወደኋላ አፈገፈጉ። እንደገና ሴፕቴምበር ላይ አይ የፈለገውን ቢመጣ ወደዳችሁም ጠላችሁም ይተገበራል፣ ይህን እምቢ ያለ ልክ ይገባል አለ አባይ ፀሐዬ። ያን በማለቱ በሳምንታት ውስጥ እንደገና ኖቬምበር 12 2015 አዲስ እና መጠነ ሰፊ ተቃውሞ ከግጭ ጀምሮ ኦሮሚያን ሙሉ በሙሉ አቀጣጠለ። ይህ ቀጥሎ በጃንዋሪ ላይ ጃንዋሪ 3 ይመስለኛል ማስተር ፕላኑን ማሰረዝ የተቻለበት ሂደት ነው ያለው። ሆኖም ግን ማስተር ፕላኑ በተሰረዘበት ወቅት ላይ ከፍተኛ የሆነ የህይወት ጥፋት ሰዎች በጣም ስለተገደሉ የህዝቡ ቁጣ እየጨመረ በመሄድ ወደ አማራ ክልልም ተስፋፋ። በኦሮሚያ እነ ሙክታር ከዲርን ከስልጣን አስወረደ። ስርዓቱ አሁንም ለውጥ ማምጣት አልቻለም። ግድያዎች ቀጠሉ። የኢሬቻው ማሳክር፣ የጎንደር ፍጅት በሙሉ አንድ ላይ ተደራርበው እንግዲህ ወደ አምና ወደነበረው የአስቸኳይ ጊዜ አዋጅ ወይም ደግሞ የፍራቻ ጊዜ አዋጅ ነው የተሄደው። እንግዲህ ከዛ ጋር ቀስ በቀስ እየሄድን አሁን ወዳለንበት ደረጃ ደርሰናል። ስርዓቱ እየተመናመነ የህዝባዊ አመፁ ይዘቱን እያሰፋ ስልቱን እያረቀቀ አቅሙን እና ጉልበቱን እያፈረጠመ የስርዓቱን የመከላከል ብቃት የስርዓቱን ኢንዱራንስ እየተፈታተነ ከመሄድ አልፎ አሁን የስርዓቱ ቁንጮ የሆነውን ጠቅላይ ሚኒስትር አሽቀንጥሮ መጣል ችሏል። የምዕራባውያን በተለይ ለዚህ መንግስት አጋር የነበሩት ሁሌ ስለዚህ ፖለቲካ ሰባራት እዚህ የሚለኝ ቲንክ 2005 ሰመር ላይ ኦባማ ከዚህ ሄዶ አምባገነን መሆናቸውን እያወቀ እንደ ኦባማ ያለ ሊብራል ሰው ዲሞክራቲክ መንግስት ነው ወደ ማለት የሄደበት ሁኔታ ነው ያለው እና እንደዛ ስትሞካሽ የነበረች ኢትዮጵያ ራይዚንግ እያሉ ቢል ጌትስ ኢንተርኔት ላይ ሲፎግሩን የነበረው ሁኔታ በሙሉ አልቆ ዛሬ እነ ቢል ጌት በመሀረብ እንባቸውን እየጠራረጉ ያለበት ሁኔታ ነው ያለው። እነ አሜሪካ አይደለም እንደነ ዲሞክራት ሊብራል የሆኑ ሰዎች ይቅርና እነ ዶናልድ ትራምፕ ራሱ ወያኔን ጥፍጥሩ ከዚህ እያሉ ያባረሩበት ሁኔታ ነው ያለው እና በፍጥነት ነገሮች የተለዋወጡ ህዝቡ አሸናፊ የሆነ ስርዓቱ እየተሽመደመደ አሁን በመቃብሮ አፋፍ ላይ ቁጭ ያለበት ሁኔታ ነው የሚታየኝ። ጥሩ ጀዋር፣ ዶክተር ጸጋ ወደ አንተ ልምጣ። እስኪ ልክ እንደ ጀዋር ያለፉት 3 ዓመታቶችን ብትመለከት ደስ ይለኛል። ዋና ዋና የምንላቸው ላንድማርክስ ምን ምንድን ናቸው? ለዚህ ያበቁን እስኪ አገር እንግዲህ አሁን በደረሰችበት ሁኔታ የመንግስት ብቻ ሳይሆን ሰዎቹ በቆሙት አቋቋም እና በአገሪቷ ውስጥ በደረሰው የፖለቲካ ቀውስ የአገርም ህልውና ብዙዎችን እያሳሰበ ነው ያለበት እና እስኪ ትላልቅ ዋና ዋና ላንድማርክ የምትላቸው ነገሮች ምን ምንድን ናቸው? ከየት ተነስተን ነው እዚህ የደረስነው? እስኪ አይንክ ከ2012 ከመለስ ሞት በኋላ ስርዓቱ ሙሉ በሙሉ ደክሟል፣ ማለትም ኤግዞስት አድርጓል፣ ማለትም የመበስበስ ችግር አጋጥሞታል። የአመራር ቀውስ በሊደርሺፕ ክራይሲስ በስፋት ነበር እና አሁን ዛሬ እንደዚህ ወጥቶ የሚታየው የፖለቲካ ሽኩቻም ከእሱ መሞት በኋላ የነበረ ነገር ነው። እንደምታስታውሰው ሁሉም 4ቱም ፓርቲዎች የእኩልነት ስሜት እየተሰማቸው
በኢሃዲግ ውስጥ ያሉት ማለት ነው ሶስት ምክትል ጠቅላይ ሚኒስትር እስከመመደብ ድረስ የሄዱበት ሁኔታ ነበር እና ከዛን ጊዜ ጀምሮ ስርዓቱ መበስበሱን የውስጥ ሽኩቻ መጀመሩን የቡድንተኝነት ስሜት መኖሩን የግልና የቡድን ጥቅም አሁን እነሱ እንደሚያወሩት በመርህ የለሽ ቁርኝት መሄድ መጀመሩን የሚያሳይ ነበር። በተለይ ኦሊጋርኮቹ የሀብትና የጥቅም ግንኙነት ያላቸው ይሄንን ለማፋጠን ሲሉ አንዳንድ የኢኮኖሚ ፖሊሲዎች ስፔሻል ዞኖች በኦሮሚያ የማስተር ፕላን ጉዳይ እንደዚህ አይነት ነገር ማምጣት ጀመሩ እና ማስተር ፕላኑን ሲቃወም ህዝቡ ከአለመፈናቀልን ወነሽ አድርጎ ሲቃወም እነሱ ጋር የነበረው ግን ኢኮኖሚክ ኢንትረስት ነው ፕሮቴክት ሊያደርጉት የሚፈልጉት ብዙ ጊዜ የሚቃወሙ ሰዎች ካያችሁ የሀብት ኢንቨስትድ የሆኑ ሰዎች ስለነበሩ ኮንትራክተሮች ስለነበሩ የግንባታ ኮንትራክት የወሰዱ ሰዎች ስለነበሩ በፍጥነት ለምን አይተገበርም ይሉ ነበር እነዚህ ደግሞ ከሚሊተሪው ጋር የተያያዙ ብዙ ባለሀብቶች ነበሩበት እና ስርዓቱ መበስበሱ ሙስና በጣም ውስጥ መግባታቸው የእርስ በርስ ደግሞ የአመራር ቀውስ መፈጠሩ የአመራር ቫኪዩም ክፍተት መኖሩ እርስ በርስ የመከባበሩ ነገር መቆሙ ይልቁኑ እያንዳንዳቸው የጋድፋዘር እያበጁ በዛ ማዕከል የራሳቸውን ኔትወርክ እያበጁ መቀጠላቸው ከዛ ጋር ነው ችግሩ የጀመረው ብዬ አምናለሁኝ። ለዚህም ነው አንድም ጊዜ ኮሄረንት መልስ አልነበረውም እንደ መንግስት የመለሱበት ጊዜ የለም። ማስተር ፕላኑን በሚመለከት የማስተር ፕላን ጽፈት ቤት የሚያወራው ሌላው ነው፣ አባይ ፀሐይ የሚናገረው ሌላ ነው፣ የኦሮሚያ ክልል ያሉ የዞኑ አካባቢ ሰዎች የሚያወሩት ሌላ ነው እና በተለያየ ጊዜ የተለያየ ኢንኮሄረንት ሐሳብ ነበር የሚወጣው። ማስተር ፕላኑ በቀውስ ከደረሰ በኋላ አምቦ ያውሉ ሰው ከተገደለ በኋላ አባይ ፀሐይ አንድ ነገር ይላል፣ አባዱላ በቪኦኤ ሌላ ነገር ይላል፣ በሚሚ ስባቱ ሚዲያ ላይ ሌላ ነገር ይላል እና ይሄ ዛሬ ምን ብዙም ይወራለት ለማ መገርሳ የኦሮሚያ ምክር ቤት ሐላፊ ማለት አፈጉባኤ ሆኖ ሲናገር ያኔ ምን እንደነበር ያለው ህዝቡ ካልተቀበለው ለምን ከሰማይ ወርቅ አያዘንብም ማንኛውም ህግ ወይም ፖሊሲ አይተገበርም ይል ነበር እና የተለያዩ መልሶች ነበሩ። ያ የሚያሳየው አንድ የሊደርሺፕ ቫኪዩም አለ፣ ክራይሲስ አለ፣ ሁለተኛ ስርዓቱ መበስበሱን እና ኮሄረንት መልስ መስጠት አለመቻሉን ራሱም ኮሄረንስ እንደጎደለው ያሳይ ነበር እና በዛ ሂደት ውስጥ ነው እንግዲህ ህዝብ የበለጠ ኢምፓወርድ የሆነ ሐሳቡን የበለጠ አርቲክሌት ያደረገ ወደ ኮንፍሮንቴሽን የመጣው ማለት ነው። ሌላው ምንድነው በእነዚህ አመታት ውስጥ አይተው የማያውቁት የሲቪል እነሱ የሚያውቁት አይነት ተቃውሞ ሁሉ ጊዜ ወይ ወታደራዊ ነው ወይ በብርጫ ነው። ከሁለቱም ውጪ የሆነ የማህበረሰብ ተቃውሞ ግራስ ሩትስ ተቃውሞ በሶሻል ሚዲያ ላይ የሚሄድ ተቃውሞ ለህዝብ ሌላ ስፔስ alternative space እነሱ ከዘጉት ምህዳር ውጪ የፈጠረ የተቃውሞ ሂደት ስለሆነ ይሄንን እንዴት አድርገው አንድል እንደሚያደርጉት አያውቁም ነበር። ከዚህ የተነሳ የሶሻል ሚዲያውን ስፔስ መዝጋት ሞከሩ፣ ያልተሳካም። ከዛ ያለፈ እንደውም በተግባር ደግሞ በጣም ንቀት በተሞላው መንገድ በደቡብ ክልል ለምሳሌ በኮንሶ ከባድ ፍጅት ሲያካሄዱ ነበር። በጋምቤላ በቤኒሻንጉል የመሬት ነጠቃው የፍትሃዊ ያልሆነ የሀብት ክፍፍሉ ሂደት እነዚህ ሁሉ የተጠራቀመ ሪዘንትመንት ህዝብ መሃል ስላከማቸ ያ እየገነፈለ መውጣት ጀመረ። ዋናው መገለጫው የነበረው ከኦሮሚያ ባሻገር በኮንሶ በጌዲዮ የታየውና ከዛ በተጨማሪ መገለጫው በወልቃይት አካባቢ የታየው ነውና እነዚህ ሁሉ ነገሮች አንድ ላይ ተጣምረው ነው እንግዲህ ዛሬ ያለውን ኤክስፕሎሲቭ ደረጃ የደረሰ ቴንሽን የፈጠረው ብዬ አምናለሁ። ጥሩ ፕሮፌሰር ስቲቭ ተመሳሳይ ጥያቄ ነው ማቀርብልህ። ምን ውስጥ አልፈን ነው እዚህ የደረስነው? አሁን ያለንበት ሁኔታ የመንግስት ህልውና ብቻ ሳይሆን የሀገርም ህልውና አደጋ ውስጥ ነው ያለው ብለው ሰዎች እንደሚሰጉ ይታወቃልና ምን ውስጥ አልፈን ምን ስለተፈጠረ ነው ምን መንገድ ተጉዘን ነው እዚህ የደረስነው? እስኪ ይሄ ረጅም ጥያቄ ነው። ምክንያቱም የታሪክ የመጀመሪያው ምዕራፍ የሚጻፈው እንደዚህ ሰዎች ከሚነጋገሩት እና ሪፍሌክት ከሚያደርጉት እና ይያያዛል ሁሉ ነገር። ነገር ግን ችግሩ የዚህ ስርዓት ችግር ከተፈለገ እስከ 1991ም ከዛ በፊትም ልታደርገው ትችላለህ። ነገር ግን ወሳኝ የሆነ ጊዜ ነበር 2005 ላይ። ያ በዲሞክራሲ አቅጣጫ ኢትዮጵያ ለመሄድ የምትችል እርምጃ ሊወሰድበት የሚችል ጊዜ ነበር። ነገር ግን ህወሓት ስልጣን ለመልቀቅ ፍላጎትም ስላልነበረው
ያንን ጊዜ 2005ን ቀለበሰው መንገዱን ሳተ ወደ ዲሞክራሲ መንገድ እኩልነት ያለው ልማት ወደ መሄድ ፈንታ ህገ መንግስታዊ ስርዓትን በመገንባት ፈንታ ዲሞክራሲያዊ ስርዓትን በመገንባት ፈንታ ልማታዊ መንግስት የሚባል ቃል መጣ። ይሄ ልማታዊ መንግስት የሚባለው ነገር ያው ልማት ስለሚያስፈልግ ልማት እስከሚገኝ ድረስ እንዲያውም በቀላሉ ኢትዮጵያ በ2025 ዓመተ ምህረት የመካከለኛ ገቢ ያላቸው አገሮች ውስጥ እስክትቆጠር ድረስ የአንድ መንግስት ያስፈልጋል የሚል ነገር መጣ። ይሄ እንግዲህ ከአንድ ሰው ጭንቅላት የመጣ ነው። ምክንያት ሲፈለግ ነበረ። አንዳንድ ጊዜ ድህነት እንዋጋለን ሲባል ነበረ። ሌላ ጊዜ ደግሞ አገርን እኛ ከሌለን ሊበታተን ይችላል ይባል ነበረ። ከ2005 በኋላ ግን ግልጽ የሆነ ኢ-ዴሞክራሲያዊ የሆነ አሰራር በተለይም ደግሞ የመንግስትን ኃይል እየተጠቀሙ የህግን ኃይል እየተጠቀሙ ያንድን ግለሰብ ወይም ያንድን ቡድን ኢኮኖሚያዊ ፖለቲካዊ ጉልበት የመገንባት እና የህዝብን መብት ምንም በማያሻማ መንገድ መጣስ ምንም እንደው ምክንያት በማይሰጥበት ይሄንን መጣስ ይገባል። የቀለም አብዮት ምናምን የሚባለውን በዛን ጊዜ በምስራቅ አውሮፓ ሲጀምር የነበረውን እና በሰሜን አፍሪካ ደግሞ የአረብ ጸደይ የሚባልበት ጊዜ ላይ ይሄ አያስፈልገንም እኛ ነው የሚያስፈልገን ልማት ነው የሚለው ነገር ህዝብን ዝም ማድረግም ትክክለኛ እንደሆነ የዲሞክራሲያዊ ስርዓትም እንዳይገነባ ትክክለኛ እንደሆነ አስፈልጊ እንደሆነ ከዛን ጊዜ ነው የጀመረው ነው እኔ ብዬ የማስበው። ይሄ ግን መፈረካከስ መፍረክረክ የጀመረው ቀደም ሲል ዶክተር ጸጋይ እንደተናገረው የዚህ ሁሉ አፍላቂ የዚህ ሁሉ ሐሳብ አፍላቂ ብቻ አይደለም ገንቢ የሆነው ጠቅላይ ሚኒስትሩ በ2012 ሲሞት ያላለቁ ጉዳዮች እንላቸው መተካከት የሚባል ነገር ነበር። መተካከት ሳይያልቅ ነው አቶ መለስ ያለፉት። መተካከት ሳይያልቅ ወይም ደግሞ ይሄ አይዲዮሎጂ የዴቨሎፕመንት አይዲዮሎጂ ሰውስ ሳይገባ ነው ያለፉት። ድንገት ነው ያለፉት። ስለዚህ ይሄ ነገር ስራውን ሳይሰራ ቦታ ሳይዝ ስለጀመረ መፍረክረክ ጀመረ። ረኔ ለፎርት እንዳለው ፓስወርዱን አቶ መለስ ይዘው ስለሞቱ ከዛ በኋላ በሳቸው ቦታ ተተክቶ ይሄንን ሊያካሂደው የሚችል ምንም ግለሰብ አልመጣም። እና ከላይ ያለውን አዛዥ የሆኑትን ነው የመንግስትም የፓርቲም የጸጥታም የመከላከያም የሁሉም ነገር አዛዥ የሆኑት ቁንጮው ከዛ ላይ በተነሱበት ጊዜ ሁሉ መፍረክረክ ጀመረ ማለት ነው። ሐሳቡን አፍላቂ የነበሩ የአዲሱ ርዕዮተ ዓለም አፍላቂ የነበሩት ከዛ ላይ የሚነሱበት ጊዜ ሐሳቡን በሰራ ላይ የሚያውል ሰው ጠፋ ማለት ነው። ስለዚህ ባለቤት የሌለው የፖለቲካ ስርዓት ተፈጠረ። አሁን ያለው እነሱ እንደሚያስቡት የፖለቲካ ሽኩቻ በፓርቲ ውስጥ ያለ የፖለቲካ ሽኩቻ ነው የሚያሳየው። ግን ስርዓቱ ነው ያረጀው። ስርዓቱ አረጀ። ስርዓቱ አፈጀ። ስርዓቱ ከዚህ በኋላ ወደሚሄድበት አቅጣጫ የማያውቅበት ደረጃ ላይ ደረሰ። ሰፊ የታሪክ አመለካከት የሚጠይቅ ጥያቄ ስለጠየቀኝ ነው። ነገር ግን አጭሩን ጊዜ ጀዋር ተናግሮታል፣ መለስተኛውን ጊዜ ጸጋዬ ተናግሮታል። በረጅሙ ደግሞ እንዲህ አይነት አካሄድ አለው። የዚህን ጊዜ ታሪክ ለመጻፍ የመጀመሪያውን ምዕራፍ ጀምረናል ማለት ነው። ጥሩ። እንግዲህ ዋና ዋናውን ነገሮች ተናግራቸዋል። እኔ የምጨምርበት ያለም አይመስለኝም፣ ግን እንደ ማጠቃለያ የሚሆነን ሀሳብ አስቀምጣለሁ። እሱም ምንድን ነው እንግዲህ ዋናው ነገር በአንድ ፓርቲ ቁጥጥር ስር ያለ የፖለቲካ ስርዓት እና የኢኮኖሚ ስርዓት መሰረቶቹ ስለተናደ ነው የሚመስለኝ እዚህ የደረስነው። እናንተም በዝርዝር ለመናገር እየሞከራችሁ እንግዲህ የኢህአዴግ ህወሓት መንግስት እንደሚታወቀው በግልጽም እንደሚታየው ዋና መሰረቱ ወታደር ኢንተለጀንስ ፎሬን ሪሌሽንስ እና የኢኮኖሚ ቁጥጥር እንደሆነ እና የኢኮኖሚ የበላይነት እንደሆነ ይታወቃል። ነገር ግን እነኚህ ነገሮች ጋሃድ እንዳይወጡ ፊት ለፊት ቆመው
አገሪቷን ሲገዛበት የነበረ መንገዶች እንዳሉ እናችንም እናስታውሳለን። አንደኛው እንግዲህ ያው የመንግስትን መዋቅር ትቶ በፓርቲ በኩል አገርን ማስተዳደር ነው። ሁለተኛው ደግሞ ህጎችን የአገሪቷን ህገ መንግስት የሚንዱ አዋጆችን፣ ህጎችን ማውጣት እና በዛ ሬጂም ኦፍ ቴረር ወይ ደግሞ ሰዎችን በጣም በፍርሃት ይዞ ለመንግስት የሚያስገዛ አካሄድን የተከተለበት ሁኔታ ነው ያለው። በተጨማሪ ደግሞ ልማትን አመጣለው ለአገር በፊት ዴሞክራሲ ሲሉ ነበር። ዴሞክራሲ ቅድም ስኬል እንዳነሳ በ2005 የዴሞክራሲ ጭላንጭል እነሱ ጋር እንደሌለና ተስፋ የምንጠልለው የታየበት ሁኔታ ነው ያለው። ከዛ በኋላ ደግሞ ለአገሪቷ ልማት ልናመጣ ነው የምንሰራው፣ ስለዚህ ይህንን ደግሞ ሁሉንም የምናደርገው እኛንን፣ የእናንተ ተሳትፎ አያስፈልግም፣ የተቃዋሚዎች ተሳትፎ አያስፈልግም፣ የሀሳብ ልዩነት አያስፈልግም፣ በእኛ አመራርና በእኛ ቁጥጥር ስር የሚፈጸም ነገር ነው የሚል አስተሳሰብ ነው ያለው። በተለይ መለስ ያለበት ጊዜ እንግዲህ። ሌላው ደግሞ ተቃዋሚዎችን መሰረት ማሳጣት፣ የፖለቲካ ምህዳር ሙሉ ለሙሉ የመዝጋት አካሄድ ነው የነበረው እና በተለይ ባለፉት 3 ዓመታት ያለፍንበት መንገድ እነኚህ የስርዓቱ መሰረቶች የተናዱ ነው የሚመስለኝ። በተለይ ይሄ በፓርቲ መግዛት በኦሮሚያ ሲጀመር መጀመሪያ የፈረሰው መዋቅር የኦህዴድ መዋቅር እና ከዛም ቀጥሎ ደግሞ ይሄ በሽብር ሰዎችን እየፈረጁ ሰውን ማስፈራራት፣ የዚህ የፍርሃት ቆፈንን ሰው ሰብሮ ወጥቶ ነው ተቃውሞ ማሰማት የጀመረው። በተጨማሪም ደግሞ ይሄ ልማት አምጥተናል የሚለው ትርክትም ህዝብ በአደባባይ ወጥቶ ልማት አላገኘንም፣ እናንተ በልጽጋችሁ እኛ ደግሞ ደህይተናል የሚል አስተሳሰብ እና አነጋገር በግልጽ እንደታየ ይታወቃል። በእነኚህ ነገሮች ምክንያት እንግዲህ ኢትዮጵያን አማራጭ እስክታጣ ድረስ የሲቪክ ማህበራት ጠፍተው የፖለቲካ ፓርቲዎች ቦታ መቆሚያ አጥተው መሪዎች እስር ቤት ታግረው ባሉበት ሁኔታ ነው እንግዲህ ኢህአዴግ ብቻዬን እገዛለሁ ብሎ ወዲያ ወዲህ ስል ባዶ እጁን የቀረው እና አገርንም ለአደጋ እስኪያጋልጥ ድረስ የመጣው። በዚህ ምክንያት እንግዲህ ዋናው የስርዓቱ ምርኩዝ ወታደር ወደፊት ለፊት መምጣት ችሏል፣ አሁን የደረስንበት ደረጃ ማለት ነው። እና ኢንቴሊጀንሱም እና የኢኮኖሚው ጉዳይ በጣም አሳሳቢ እንደሆነ ሁላችንም እያየን ያለንበት ሁኔታ ነው ያለው እና እነኚህ ነገሮች እንግዲህ ባዶ ስለቀሩ ወታደር ወደፊት ለፊት እየመጣ ያለ ነው የሚመስለው በአሁኑ ሰዓት። እስኪ ይህንን እንግዲህ እንደ መንደርደሪያ እንይዘው እና ወደ ስቴት ኦፍ ኢመርጀንሲ እንሂድ። ጸጋ፣ ከአንተ ነው የምጀምረው። ስቴት ኦፍ ኢመርጀንሲ እንግዲህ በ2 ዓመት ጊዜ ውስጥ ለሁለተኛ ጊዜ እየመጣ ነው። የበፊቱ ታወጀ በኋላ አልበቃንም ብለው ለ4 ወር እንደጨመሩ ይታወቃል። ስለዚህ ከዓመቱ 10 ወር ህዝብ ስቴት ኦፍ ኢመርጀንሲ ስር ወይ ደግሞ የአስቸኳይ ጊዜ አዋጅ ስር ነው የኖረው ማለት ነው። ያውም ደግሞ ህዝቡ ከራሱ እየደጎመ ወታደርን እየደጎመ ማለት ከወረዳ ወጪ እየተቀበለ ነው ወታደር ሲኖር የነበረው እንደሚታወቀው። አሁንም የሚያደርጉት ህግ ይሄንን እንጂ ሌላ የገንዘብ ምንጭ ያላቸው አይመስለኝም። አሁን እንግዲህ በ2ኛ ዓመት አሁንም እንደተናገሩት በአፋቸው ለ6 ወር ነው የታወጀው ካልበቃም 4 ወር ይጨምራል ብለው ያወሩበት ሁኔታ ነው ያለው። እስኪ እንትኑ ጥልቀቱን በኋላ ትንሽ እንሄድበታለን። መጀመሪያ አሁን ባለበት አገሪቷ ባለችበት ሁኔታ ውስጥ ህጋዊ መሰረቱ ወይ ደግሞ ህገ መንግስታዊ መሰረቱ ምንድን ነው? አሁን ስቴት ኦፍ ኢመርጀንሲ ወይ ደግሞ የአስቸኳይ ጊዜ አዋጅን ማወጁ በአጭሩ ጸጋይ። ምንም ህጋዊ መሰረት የለውም። በኢትዮጵያ ህግ ውስጥ በህገ መንግስቱ አንቀጽ 93 ንዑስ ቁጥር በአንቀጽ 93 ውስጥ የአስቸኳይ ጊዜ አዋጅ የሚታወጅበት ሁኔታ 4 መሰረታዊ ምክንያቶች አሉት። አንደኛው ጦርነት ከተፈጠረ ማለት ከውጭ የጠላት ወረራ ከተፈጸመ፣ ወረርሽኝ ከተከሰተ፣ የተፈጥሮ አደጋ ከተከፈተ ከደረሰ እና ከፖሊስ ከመደበኛ የፖሊስ ተግባር አቅም በላይ የሆነ የጸጥታ መደፍረስ የተከሰተ እንደሆነ የመንግስት የፌደራሉ መንግስት አስቸኳይ ጊዜ አዋጅ ማወጅ ይችላል ይላል። ናው ኦፍ ኮርስ ከውጭ የሆነ ወረራ የለም፣ ጦርነት የለም፣ የተፈጥሮ አደጋ የለም፣ ወረርሽኝ የለም፣
ከፖሊስ ኃይል በላይ የሆነ ከፖሊስ ከመደበኛ ፖሊስ ተግባር በላይ የሆነ ከነሱ ቁጥጥር ውጪ የሆነ የህግና ጸጥታ መደፍረስ የለም። ነገር ግን የሚሉት እነዚህ ሰልፎች በተለይ ደግሞ አሁን በቀደም የገበያ ታቅቦ ስለነበረ ያንን ቁጥጥር አልቻልንም የሚል ነው። በመሰረቱ ለምንድን ነው አሁን የታወጀው አይነት የአስቸኳይ ስራ ጊዜ አዋጅ አያስፈልግም የምንልበት ምክንያት? በመጀመሪያ ኢትዮጵያ የፌደራል ሀገር መሆኑ መረሳት የለበትም። ለማንኛውም አንዳንድ አካባቢ ለሚፈጠሩ ችግሮች የመጀመሪያዎቹ ምላሽ ሰጪዎች ክልሎቹ ናቸው የሚሆኑት። ለምሳሌ በኦሮሚያ ውስጥ የገበያ ታቆ ነበረ፣ ተቃውሞ ነበረ፣ ሰልፎች ነበሩ ወዘተ። ፍጹም ከፖሊስ ጋር በመስማማትና በመግባባት የተካሄዱ ናቸው። ግን ከክልሉ ፖሊስ የቁጥጥር አቅም ውጪ እንኳ ቢሆኑ የመጀመሪያውን ምላሽ መስጠት ያለበት የክልሉ መንግስት ነው። የክልሉ ስራ አስፈጻሚ አስፈለገ የራሱን አስቸኳይ ጊዜ አዋጅ በክልላቸው ህገ መንግስት መሰረት ያውጃል። ካስፈለገ ከኛ አቅም በላይ የሆነ ነው ብሎ የክልሉን ሚሊሻ አስነስቶ ከፖሊስ አቅም በላይ ስለሆነ ችግሩን ለመፍታት ይሞክራል። ካስፈለገ ከዚህ አልፎ በፌደራል ፖሊስ እና በክልል ፖሊሶች መካከል ሊኖር የሚገባውን ግንኙነት በመጠቀም የፌደራል ፖሊስ መጥቶ እንዲያግዛቸው የኢንተርፖሊስ አሲስተንስ ማለት ያንን ማድረግ ይችላል። ይሄ የማይቻል ከሆነ የሚያደርገው አቅሜ በላይ የሆነ የጸጥታ መደፍረስ፣ የክልሉ መንግስት አደጋ ውስጥ የሚጥል የክልሉን ህገ መንግስታዊ ስርዓት የሚንድ ችግር ስለተጋረጠብኝ የፌደራል መንግስት እርዳታ ስለሚያስፈልገኝ የፌደራል መንግስት የፌደራል ጣልቃ ገብነት ትዕዛዝ እንዲሰጥ ለፌዴሬሽን ምክር ቤት ደብዳቤ ያቀርባል። የፌዴሬሽን ምክር ቤት የፌደራል መንግስቱን አስፈላጊ ተቋማት በክልሉ ተሰማርተው የተባለውን ችግር ለመመከት የሚያስችል እርምጃ እንዲወስዱ ስልጣን ይሰጣቸዋል። ናው ይሄ ሁሉ የማይቻል ከሆነና የደረሰው ችግር ከአንድ በክልል በላይ በአገሪቱ ውስጥ ወይ ሁለት ወይም ከዛ በላይ በሆኑ ክልሎች ውስጥ ከቁጥጥር በላይ የሆነ ከፖሊሶች ተግባር ቁጥጥር በላይ የሆነ ችግር ያለ እንደሆነ አገራዊውን ህገ መንግስታዊ ስርዓት የሚያፈርስ አደጋ ያለ እንደሆነ አስቸኳይ ጊዜ አዋጅ የፌደራል መንግስቱ ያውጃል ማለት ነው። እና መጀመሪያ መታሰብ ያለበት የክልሎች ምላሽ ቀዳማዊ መሆኑ the primacy of regional responses እነዚህን በፌደራል ስርዓት ውስጥ ያሉ መርሆች ከግንዛቤ መክተት ያስፈልጋል። ይሄ አልታየም። ሁለተኛ ይሄ አስፈላጊ ሆኖ ሲገኝ በፌደራል መንግስት የሚወጣ አስቸኳይ ጊዜ አዋጅ አስፈላጊ ሆኖ ሲገኝ የክልሉ የአገሪቱ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ጥያቄውን ካቀረበ ረቂቁን ካቀረበ በኋላ ካሳለፈ በኋላ ለፌደራል ምክር ቤት ለፓርላማው ቀርቦ በሁለት ሶስተኛ ድምጽ መደገፍ አለበት። ለፌደራል ምክር ቤት መቅረብ የሚገባው ደግሞ ፓርላማው በስራ ላይ ያለ እንደሆነ በ48 ሰዓት ጊዜ ውስጥ ነው። ፓርላማው በስራ ላይ ካለለ በሁለት ሳምንት ጊዜ ውስጥ መቅረብና መጽደቅ አለበት። በ48 ሰዓት ውስጥ መደበኛ ስራው ላይ ካለ ፓርላማው ወይም በ15 ቀን ውስጥ ፓርላማው መደበኛ ስራው ላይ ከሌለ ያልጸደቀ እንደሆነ ያ አዋጅ አውቶማቲካሊ ተፈጻሚነት የማይኖረው ልክ ያልሆነ አዋጅ ይሆናል ማለት ነው። እና አሁን የሆነው ለምሳሌ በአሁኑ ሁኔታ የሚኒስትሮች ምክር ቤት እንኳን በአግባቡ አላጸደቀውም፣ መስማማት በዛ ውስጥ የለም የሚል መረጃ አለ። ግን በእነሱ እንኳን ወጥቷል ቢባል ተፈጻሚነቱ ለፓርላማው ቀርቦ በሁለት ሶስተኛ ድምጽ የጸደቀ እንደሆነ ነው። ከዚህ አልፎ ሌላም ችግር አለው። ህገ መንግስታዊ አይደለም የምንልበት ይሄኛው ቀርቶ ባለፈው አለ 10 ወር ጸንቶ የተነሳው ህገ መንግስታዊ ማይሆንበት ምክንያት የአስፈጻሚ ቦርድ አለው። በማንኛውም ጊዜ በህገ መንግስቱ ማንም ሰው ማየት ይችላል። አስፈጻሚ ቦርድ አለው። የአስቸኳይ ጊዜ አዋጅ አስፈጻሚ ቦርድ ይቋቋማል በፓርላማው። እነሱ ግን የሚያደርጉት ኮማንድ ፖስት ነው የሚያቋቁሙት። ይሄ ኮማንድ ፖስት የፈለጉትን ሰው ሃንድ ፒክ አድርገው የሚሞሉበት ነው። እና ለምንድን ነው አስፈጻሚ ቦርድ ኖሮ ይሄንን የሚቆጣጠረው አካል ሳይኖር ምንም ህጋዊ መሰረት የለው ኮማንድ ፖስት ተመድቦ አገሪቱን በኮማንድ ፖስት የሚያስተዳድሩት? ይሄም ህጋዊ አይደለም። በአራተኛ ደረጃ ህገ መንግስታዊነቱን መመዘንና ህጋዊ ቦታውን ህጋዊ እውቅናውን እንደሌለው የምታይበት ሁኔታ ምንድነው? የሚወሰደው እርምጃ አለ ለሚባለው ችግር ተመጣጣኝ መሆን አለበት።
ምንድነው ሊደርስ ያለው አደጋ? ምን ተፈጠረ? ሲናገሩ አዋጁ ላይ ምንድነው በነጻይ መንቀሳቀስ ችግር አለ ወዘተ ሰዎች ጠይቀውናል ምናምን ይላሉ። ግን ምንድነው መጀመሪያ የደረሰ ሊደርስ ነው የተባለው አደጋ? ሰዎች ቤት በመዋላቸው በሰላማዊ መንገድ በመቃወማቸው ተቃውሟቸው ማሰማታቸው ምንድነው ያደረሰው አደጋ? ሁለተኛ ያንን አደጋ ለመመከት ምን ያህል ጊዜ ነው የሚያስፈልገው? 3 ወር 6 ወር 2 ቀን? ከዚህ ሁሉ በፊት ደግሞ ለምሳሌ ተአቅበው ከመፈጸሙ በፊት የገበያ ተቃውሞ ተአቅቦ ከመጀመሩ በፊት ይሄ ነገር ችግር ይፈጥራል ይሄንን ለመቆጣጠር ያስቸኳይ ጊዜ አዋጅ ይፈልጋል ሲባል ነበር። የተአቅበው ባቆመ ማግስት ግን ተአቅበው ከቆመ በኋላ ያለ ምንም ችግር በሰላማዊ መንገድ ከተቆመ በኋላ አስቸኳይ ጊዜ አዋጅ ማወጅ ምንም አስፈላጊው ራሱ ያልሆነ ለራሳቸውም እንኳን ችግር የሚፈጥር ለመናገር የማይመች ተግባር ነው። የሆነ ሆኖ መቼም ቢሆን በህግ ተፈጽሞ የሚያቅ ነገር እዛ ሀገር የለም። ህገ መንግስቱንም ቢሆን ሰው ለማጥቃት ሲፈልጉ የሚጠቅሱት ነገር ነው እንጂ ህገ መንግስታዊነት ግድ ብሏቸው የሚጠቀሙ ሰዎች እንዳልሆነ ይታወቃል። ነገር ግን ህገ መንግስት አንስተው ህግ አንስተው ህጋዊ ከለላ አድርገው ለተግባሮቻቸው የሚጠቀሙ ከሆነ እንግዲያው ህገ መንግስቱ ደግሞ እንደዚህ ነው የሚለው ምንም አይነት ህጋዊ መሰረት ሳይኖራችሁ ነው ይሄንን የጫናችሁት ህዝቡ ላይ ሊባሉ ይገባል። ኢቭን ፕራክቲካሊ ምን ጥቅም እንዳለው ማየት አይቻልም። ኢንፋክት አሁን እያደረጉ ያሉት ነገር ማጦዝና ህዝቡ እስካሁን ከታገሳቸው በላይ በአንድነት ተነስቶ በጣም ከአቅማቸው በላይ የሚሆን አደጋ እንዲያደርስ እየጋበዙ ፕሮቮክ እያደረጉ ይመስለኛል። አሰግናለሁ ጸጋዬ። እንግዲህ እንደሚታወቀው አንተም እንደለካካኸው ይሄ አስቸኳይ ጊዜ አዋጅ ከመታወጁ በፊት በሚኒስትሮች ምክር ቤት ራሱ ሙሉ ስምምነት እንዳልተደረሰ በጎን የሚወጡ መረጃዎች ያሳያሉ። ለምሳሌ ዶክተር ወርቅነህ ራሱ አገር ውስጥ አልነበረም። የኮሚኒኬሽን ሚኒስትሩ ራሱ አገር ውስጥ አልነበረም። ኢባስ ብሎ ለቪኦኤ መሰለኝ ጥያቄ ሲቀርብለት ሲናገር የኮሚኒኬሽን ሚኒስትሩ ለአስቸኳይ ጊዜ አዋጅ የሚያደርስን ጉዳይ ምንም የለም ነው የሚለው። ጃዋር፣ የጸጋዬ አሴስመንት ይሄ የአስቸኳይ ጊዜ አዋጅ ምንም ህጋዊ መሰረት የለውም ነው? ምክንያቱም ሀገር አልተወረረችም፣ ሰላምና ደህንነት አልተፈረሰም። እነሱ እንደሚሉት የሰዎች ወጥቶ መግባት ጥያቄ ውስጥ አልገባም የሚል ነው የእሱ አሴስመንት። እንደዚህ ከሆነ ዋና ዓላማው ምንድን ነው? ምን ምን ከታ ነው ያለህ አንተ? ዋና ዓላማው ምንድን ነው የዚህ ስቴት ኦፍ ኢመርጀንሲ? ምን ብለህ ነው የምታስበው? በገና ነው ምንም የህጋዊ መሰረት የለው። ፖለቲካዊ መሰረት ሳለው ሀገሪቷ የፖለቲካ ቀውስ ውስጥ እንዳለች እናውቃለን። ከዚህ ቀውስ ውስጥ ለመውጣት የተለያዩ መፍትሄዎች ይቀርባሉ። እና ይሄ ለምንቶ ህጉን ተወት ህጉ ረሱን እና የፖለቲካ ቀውስ አለ። ይህን የፖለቲካ ቀውስ ለመፍታት የተለያየ ኪኒኒ ፕሪስክራይብ እየተደረገ ነው። ከነኚህ መድኃኒቶች ውስጥ የአስቸኳይ ጊዜ አዋጅ ፈዋሽ ነው ወይ ብለን ወደዛ ማለት አስፈላጊ ይመስለኛል። እንደኔ ፈዋሽ አይመስለኝም። የትልቁ ነገር ማየት ያለበት የናሽናል ሴኪሪቲ ብለው ባለፈው ያቀረቡት ፔፐር ላይ አለ። ፕሮባብሊ ባለፈው እኛ ማደንቀን የተናገርነው ለመጀመሪያ ጊዜ ኢትዮጵያ ውስጥ ያለው የሴኪሪቲ ችግር ሳይሆን የሴኪሪቲ ችግር የሚመነጨው የሰላምና ጸጥታ ችግር የሚመነጨው ከፖለቲካ ጉዳይ እንደሆነ ከፖለቲካ ችግር እንደሆነ። ያ ብቻ ሳይሆን ለመጀመሪያ ጊዜ ይሄ ስርዓት ወደ ስልጣን ከመጣ ወዲህ የችግሩ ምንጭ ከሀገር ውጭ ያለ ኃይል ግብጽ፣ ኤርትራ፣ ኦነግ፣ ግንቦት ሰባት ምናምን ሳይሆን እንዳውም ህዝቡም ራሱ ሳይሆን ስርዓቱ ከስርዓቱም ከኢህአዴግ ስርዓትም አመራሩ ነበር ብሎ አስምሮበት አስቀምጦታል። ለዚህም ደግሞ የፖለቲካ መፍትሄ ነው የሚያስፈልገው ብሏል። እዛ ውስጥ ግን የሴኪሪቲ መፍትሄ ያስፈልጋል የሚል ነገር ያስቀምጠዋል። የዛ ጊዜም ይሄ ነገር ትክክል እንዳልሆነ ስንናገር ነበረ። ከኢህአዴግ ስብሰባ ወዲህ አንድ ወር ተሰጥቷቸዋል። ፍጹም የተረጋጋ በነበረበት ወቅት ላይ አንደኛ ለምን እንደሆነ በማይታወቅ መልኩ እስረኞችን ላለመፍታት ሲያመነቱ ነበር። ለህዝቡ ቃል ከገቡ በኋላ የጠቅላይ ሚኒስትሩ ቃል 17 ጊዜ እየታረመ ቃሉ ይለዋወጣል። የህዝብን ኮንፊደንስ የሚሸረሽር ነገር ሲሰራ ነበረ።
ይለቀቃሉ የተባሉ ፖለቲካ እስረኞች አንዴ በዚህ አንዴ በዛ ሲያግሏላቸው ነበር እና ህዝቡ ይሄ ስርዓት ሲሪየስ አይደለም በማለት ወደ አመፅ የገባበት ሁኔታ ነው የምታየው። ያ አመፅ ከተካሄደም በኋላ ራሱ የህዝቡን ዲሲፕሊንና ጨዋነት የምታየው ህዝቡ እስረኞች ይፈቱ አለ፣ እስረኞች ሲፈቱ አቆመው። ስለዚህ ህዝቡ ስርዓቱን የመገልበጥ አሁን ምንድን ነው እነሱ ያሉት የህገ መንግስታዊ ስርዓቱን ለመናድ ይላል። ህዝቡ ህገ መንግስታዊ ስርዓቱን መናድ ቢፈልግ ኖሮ ሱሉልታ ላይ ደርሶ ነበረ፣ ጀሞ ላይ ደርሶ ነበረ። 4 ኪሎ መግባት የሚከለክለው ነገር የለም። ከማንኛውም የወያኔ ሹማምንት የሱሉልታ ገበሬ ነው ለዛ ሀገር የሚያስበው። ይሄንም በተጨባጭ ሰው ማወቅ አለበት። ወጣቱን ሄዶ አረጋግቶ ቀጥ አድርጎ ያቆመው ገበሬው ነው፣ ነጋዴው ነው፣ ቄሱ ነው፣ ሼኩ ነው። ቢፈልግ ኖሮ ያ ህዝብ ይህን ስርዓት መገልበጥ ቢፈልግ ኖሮ በሶስተኛው ቀን ብትንትኑን አውጥቶ መሄድ ይችል ነበር። ሆኖም ግን ስርዓትን መበታተን ስለማይፈልግ ሀገር እየገነባና ሀገር እያዳነ ያለ ህዝብ እንጂ መብቱን ለመጎናጸፍ የሚታገል መብቱን ሲጎናጸፍ ግን ስርዓትን በማፍረስ ሀገርን በማፍረስ ሳይሆን ስርዓትን በመቀየር በመለወጥ ብሎ የሚያምስል ሆነ ነው። እና በዚህ ነገር ስታየው በጣም ዊርድ የሆነ አሜሪካኖቹ ራሱ የገረማቸው ነገር ይሄ ስርዓት ለመጨረሻም ቢሆን እየዳነ ነው፣ የሆነ ጠበል አግኝተዋል ብሎ ማሰብ ጀምሮ ነበር። ምክንያቱም እስረኞቹን የፈቱበት ሂደት በህገ መንግስት እንኳን አደረጋቸው የተባሉትን ጀኔራሎች መፍታት ሲጀምሩ በቃ እነኚህ የኢህአዴግ ባለስልጣኖች ፋይናሊ ወደ አእምሯቸው ተመለሱ፣ ማሰብ ጀመሩ ተብሎ እኛም ማጨብጨብ ገና ለማጨብጨብ እጃችን ከፍ እንዳደረግን ፈረንጆቹ አንዴ እንደመጡ በሩን ጥርቅም አደረጉት። ስቴት ኦፍ ኢመርጀንሲ ምንም ስትራቴጂክ እኔ አንዳንዴ እዛ ስርዓት ውስጥ ያን ስርዓት ለመጣል የሚያሴር ህወሀት ውስጥ ህወሀትን ለማጣል የሚያሴር ሰው ያለ ነው ይመስለኝ። ኢት ዳዝንት ሜክ ኤኒ ሎጂካል ሴንስ። ምክንያቱም በዚህ መልኩ ሊብራላይዝ እያደረግ ህዝቡን እያረጋጋ፣ በሌላ መልኩ ደግሞ የአስቸኳይ ጊዜ አዋጅ በማወጅ ህዝቡ በአንተ ላይ የጣለውን ተስፋና ተአማኒነት ወዲያው ኦቨርናይት እየሸረሸርክ የምትሄድበት የፖለቲካ ስትራቴጂ ለእኔ አይገባኝም። ያ ብቻ አይደለም፣ ጠቅላይ ሚኒስትሩ እንዲቀየር በኢህአዴግ በ17 ቀኑ የኢህአዴግ አመራር ላይ ስብሰባ ላይ ተወስኖ ነበረ። ምንድን ነው የሁሉ ችኮላ? ኦኬ፣ ከወረደ ለምን ወዲያው አይተካም? ዋይ ለምን ጋፕ የሚሰጠው? የንጉስ ወንበር ባዶዋን ቀዝቅዛ ማደር የለባትም። እኔ ምን አይነት አማካሪ እንዳላቸው አይገባኝም። በኢትዮጵያ ህዝብ አይምሮ ዛሬ ኃይለማርያም የለም። ይሄ ደግሞ ኢኮኖሚውን የበለጠ እየጎዳ ነው። አይታችሁ እንደሆነ በዓለም ኢኮኖሚ ላይ የኢትዮጵያ ሬቲንግ በከፍተኛ ኖዝ ዳይቭ ነው ያደረገው። ይሄ ሁሉ የሚያደርጉን ነገር ስታይ አንድ ሰዎች እያሉ ያሉት ነገር አለ። የሚሊተሪ ቴክ ኦቨር እያዘጋጁ ነው ወይ? ኃይለማርያምን አውርዶ በኢህአዴግ ውስጥ እንደው እስቲ አንድን አውርዶ አንዱን መሾም ከመቼ ወዲህ ነው የከበደው? የሚወስኑት እነሱ 36 ሰዎች ናቸው፣ ከዛ ውስጥም ትንሽ የሆኑ ሰዎች ናቸው የሚወስኑት። ጠቅላይ ሚኒስትሩን አውርደውት ጠቅላይ ሚኒስትሩ ጠዋት በስልጠ ፈቃድ የለቀኩ ብሎ ከሰዓት በኋላ ሌላ ተሰየመ ማለት ይቻላል። ኢንፋክት ፓርላማ አብረው ሄደው ተጨባብጠው መለያየት ይችሉ ነበር። የሚያሳስብህ ነገር አለ። ለምን እሱን አውርደው የፓወር ቫኪዩም ፈጠሩ የሚለው ከዛ ደግሞ ለምን ይሄንን አዋጅ አመጡ የሚለው ለእኔ ምንም አይነት የፖለቲካል ራሽናል የሆነ ካልኩሌሽን ያለው አይመስለኝም። ኤክሰፕት ሰዎች የሚሉት የሶፍት የሚሊተሪ ኩ አካሂደዋል። ቀስ በቀስ አንዱ ጀነራል ዩኒፎርሙን አውልቆ ሱፉን ገጭ አድርጎ ሊወጣ ካላሰበ በስተቀር ስቴት ኦፍ ኢመርጀንሲው ዳዝንት ሜክ ሴንስ። ያ ብቻ አይደለም፣ ይሄ ስቴት ኦፍ ኢመርጀንሲ ተፈጻሚ ሊሆን አይችልም። ጸጋዬ የህጉን ክርክር ያምጣው። እኔ የፖለቲካል ስትራቴጂ ሳየው፣ የሴኩሪቲ ስትራቴጂ ሳየው ህወሓት አሁን ባለው አቅም በእርግጠኝነት ኦሮሚያ ላይ ይሄንን የስቴት ኦፍ ኢመርጀንሲ ማስፈጸም አይችልም። ለማስፈጸም የሚያስችለው መንግስታዊ መዋቅር የለም፣ የጸጥታ መዋቅር የለም። ፈርቶ ተገሎ እጅ የሚሰጥ ኮንስቲትዌንሲ ህዝብ የለም። ኢምፖስብል ነው። ኦሮሚያ ውስጥ በአንድ ወረዳ ላይ በአንድ ከተማ ላይ ይሄንን አስቸኳይ ጊዜ አዋጅ አሁን ይሄ ሁሉን መብቶች የሚሸረሽር አይችልም። ለዚህ ማሳያው ባለፈው እንግዲህ አሁን ወደ 48 ሰዓት ሆነው መሰለኝ ካወጁት ላይፍ ጎዝ ኦን አስ ኖርማል ኢን ኦሮሚያ። ሰው ይሰበሰባል፣ ገበያ ይወጣል፣ ይሸጣል፣ እስኪ አምሽቶ በሰላም ይገባል። ምንም አይነት ለውጥ አልመጣም። እኔ ይሄንን ለምን እንዳደረጉ አይገባኝም።
maybe የፖለቲካ ቀውሱን በተለይ በኢህአዴግ ውስጥ በሚደረገው የፓወር ሽኩቻ የፖለቲካ ቀውስ አድርገው የፖለቲካ አመራሩ መፍቴ ማምጣት አልቻለም በማለት በዚህ በማሳበብ የኢህአዴግ ባለስልጣናቶችን አስረው ጀነራሎቹ ስልጣን ለማያዝ ካላሰቡ በስተቀር ህዝቡን ለማረጋጋትም ሆነ ህዝቡን ለመቆጣጠር የሚያዋጣ አይመስለኝም። ጥሩ ወደፊት ትንሽ ራመድ እንበል። እስከን ሁለት ጥያቄ ነው ማመጣል። አንደኛው እነሱን የጠየቁት ተመሳሳይ ጥያቄ ነው። ይሄ ነገር አገር የአገር ደህንነት አደጋ ላይ ካልወደቀ አገር ካልተወረረች የተፈጠረ አደጋም ወደ አገር ካልመጣ ስቴት ኦፍ ኢመርጀንሲ ለምን አስፈልገ? ህጋዊ መሰረትም የለውም ብሏል ጸጋይ። እንግዲህ አንደኛ ለምንድን ነው ያስፈልገው ብለ ነው የምታስበው አሁን ባለንበት ሁኔታ ውስጥ ማለት ነው? ሁለተኛው ወደፊት ትንሽ ገፋ እንድናረግ ብዬ ነው ሁለተኛውን ጥያቄ ማስገባው። የአሜሪካ መንግስት መልስ በኤምባሲ በኩል ተሰምቷል። ይሄ መልስ ከበፊቱ ትንሽ ለየት የሚል ጠንካራ ድምጸት አለው እና ምንድን ነው ይሄንን ያመጣው ብለን የምታስበው? ትልልቅ ጥያቄዎች ናቸው። ሁለቱም የተናገሩትን አልደግምም። ነገር ግን ጸጋይ ህገ መንግስት ወይም ህጋዊ መሰረት የለውም ሲል በኢትዮጵያ ህገ መንግስት ላይ ተመስርቶ ይሄ ነገር ተፈጻሚነት አለው በሚል ነው። ህጋዊ ወይም ህገ መንግስታዊ ብቻ ሳይሆን የአስቸኳይ ጊዜ ሁኔታ የህግ ባለሙያ ባልሆንም የዓለም አቀፍ ህግጋትንም ወይም የዓለም አቀፍ ህጎችንም መቀበል ያለበት ነገር ነው። ምክንያቱም የአስቸኳይ ጊዜ አዋጅ በአንድ ሀገር ውስጥ በሚታወጅበት ጊዜ ሌሎችንም ሊነካ ይችላል። እነዚህን በተለይ ይሄ ኢንተርናሽናል ኮቨነንት ኦፍ ሲቪል ኤንድ ፖለቲካል ራይትስ የሚለው በዛ ላይ መታወቅ አለበት፣ ከዛ ጋር መስማማት አለበት። እነሱ ደግሞ የሚፈልጉት አንዳንድ ጉዳዮች አሉ። እነዚህ በፊትም በመጀመሪያውም የአስቸኳይ ጊዜ አልተፈጸሙም። ምክንያቱም የዚህ የኖርም ጉዳይ ነው እንጂ የህግ ጉዳይ አይደለም። አሁንም ደግሞ ህጋዊነት የለውም በሚባልበት ጊዜ የኢትዮጵያ ህገ መንግስት ብቻ ሳይሆን ህጉ በአዋጅ ወጥቶ ለዛ ህግ ተፈጻሚነት የሚታዘዘው ሀገር ውስጥ ያለውም ህዝብ ከሀገር ውጭ ያለውም ህዝብ እንዲያውቀው በግልጽ መጻፍ አለበት። አሁን የአስቸኳይ ጊዜ አዋጅ ታወጀ እንጂ አሁን ጀዋር እንደሚለው ከርፊው አለ። በ12 ሰዓት ከምሽቱ 6 ሰዓት ላይ ወደ ቤት እንገባለን፣ ወደ ቤት አንወጣም። እነዚህ ሁሉ መነገር ያለባቸው ናቸው። በፊትም በትክክል አይነገሩም። ዛሬ ተፈጻሚነት አለው ወይ? ዛሬ ምንድን ነው ማድረግ ያለብኝ የሚለው ነገር ህዝቡን የሚያሻማ ግር የሚያሰኝ ብዥ የሚያደርግ ነገር ካለ ህጉ ዓለም አቀፋዊውን ህግ ይጥሳል ማለት ነው። ህጋዊነቱ በአገር ውስጥ ብቻ ሳይሆን ውጭም ነው የሚሆነው ማለት ነው፣ ህግ እንደሌለው። ሁለተኛ፣ ሁልጊዜ እነዚህ ከኔ የበለጠ ባለ ህግ የማይገሰሱ መሰረታዊ የሆኑ መብቶች አሉ። የቶቹ ናቸው የማይገሰሱት? አሁን በዚህ ነገር ላይ ትናንትና ከአንድ ባለ ህግ በህግ ባለሙያ ጋር ስናወራ ክልክል የሆነው የአካል ስቃይ ቶርቸር አይቻልም ይላል። የአካል ስቃይ እስከምን ጊዜ ድረስ ነው? እነዚህ አሁን ወታደር፣ ማንም ወታደር ወይም አንድ ፖሊስ አለቃ አንድን ሰው ገሎ ወደ ቤቱ መግባት ይችላል ወይ? በዚህ ስር ውስጥ ይሄንን የማይገሰሱ መብቶችን ሁሉ በምን እንደሚገልጽ ስላልተነገረ ይሄ ነገር ህጋዊነት የሚባለው ከኢትዮጵያ ህገ መንግስት ውጭም ያልተፈጸመ ነገር አለው። ሌላው በጣም አስፈላጊ የሚሆነው ህጉ የሚፈጸምበት የጂኦግራፊ ሁኔታ መጠቀስ አለበት። ለምሳሌ በሎስ አንጀለስ ውስጥ ብዙም ብጥብጥ ቢኖር በሎስ አንጀለስ ውስጥ አስቸኳይ ጊዜ አዋጅ ፌደራል መንግስቱ ማወጅ ይችላል። ተፈጻሚነቱ ግን ከሎስ አንጀለስ ውጭ አይሆንም። አሁን ግን አገሩ ነው። አሁን ብጥብጥ የተደረገው በአገሩ ሁሉ ነው። በኢትዮጵያ ሁሉ ብጥብጥ ተደርገዋል። በኢትዮጵያ ውስጥ ሁሉ የስራ ማቆም እንቅስቃሴ ተደርገዋል። የት ቦታ ላይ እንደሚፈጸም ሳይነገር ይሄ የሚያሳየው የአስቸኳይ ጊዜ አዋጅ ሳይሆን በአስቸኳይ መታወጅ ያለበት ነገር ነው ብሎ ያደረጉት ነገር ነው ለማለት ነው በህግ በኩል። ሁለተኛ የፖለቲካ ሁኔታ አለ። የፖለቲካ ሁኔታ ብዙ ለመናገር ባያስፈልግም፣ አንደኛ በሀገር ውስጥ የፖለቲካ ውጥረት ነው ያለው፣ የፖለቲካ ቀውስ ነው ያለው። ይሄ ደግሞ ቆይቷል፣ 3-4 ዓመት ሆኗል። ሲብላላ የነበረው ነገር አሁን ለመፈንዳት ላይ እየደረሰ ባለበት ጊዜ ውጥረቱን ያረግባሉ የሚባሉ እርምጃዎች ናቸው እንጂ መወሰድ ያለባቸው ውጥረቱን የሚያባብሱ መሆን አልነበረባቸው። ይሄ ግን ውጥረት የሚያባብስ ነው። ከፖለቲካ አንጻር
ሲታይ ዲሞክራሲያዊነትን አካሄዱን ለማጠንከር የዲሞክራሲያዊ ምህዳሩን ማስፋት የህዝብ ነጻነት የሚባል ነገር አለ። አሁን በዚህ ጉዳይ ላይ መገደብ ነው የሚሻለው ወይስ አለመገደብ ነው የሚሻለው? ከፖለቲካ አንጻር እንኳን ትርጉም ያለው ነገር አይደለም ማለት ነው። ሶስተኛ ጥገናዊም ቢሆን ለውጥ ይካሄዳል ተብሏል። እስረኞች እየተፈቱ ነው። ጠቅላይ ሚኒስትሩ ራሳቸው ከስራ የለቀቁበት ምክንያታቸው ለውጡ እንዲቀጥል እኔ ዞር ብል ይሻላል ብለው ነው። ጠቅላይ ሚኒስትሩ ይሄንን ባሉ በሰዓታት ውስጥ እስረኞች እየተፈቱ ሳሉ፣ እነዚህ ጥገናዊ ለውጦች እየተደረጉ ሳሉ የህዝብን የመናገር የመሰብሰብ ነገር መገደብ ማጠር ምን ፖለቲካዊ ጥቅም እንዳለው ምን ፖለቲካዊ ምክንያት እንዳለው አይታወቅም። ሶስተኛ ልምድ አለ። ከዚህ በፊት የአስቸኳይ ጊዜ አዋጅ ነበረ ለአስር ወር ቅድም እንደተነገረው። ምን አደረገ? ምን ውጤት አመጣ? አገርን ማረጋጋት ከሆነ የተፈለገው አገርን አረጋጋ። እስከምናውቀው ድረስ በአስር ወራት ጊዜ ውስጥ የህዝብ ተቃውሞ እየጠነከረ እየተደራጀ ነው እንጂ የቆየው የአስቸኳይ ጊዜ ሁኔታ በመጀመሪያው ላይ ለውጥ ካላመጣ እንደገና የአስቸኳይ ጊዜ ሁኔታ ማምጣት የእብደት ስራ መስራት ነው። የእብድ ስራ ነው የሚሰራው ማለት ነው። አሁን መጨረሻ ላይ ለማለት የምፈልገው እና ወደዛ አንተ ወዳልከው አዛውሬ ሌሎች እንዲናገሩ ለማለት ምተው፣ ህገ መንግስታዊ ስርዓቱን ለመጠበቅ የሚለው ነገር ወያኔ ህገ መንግስታዊ ስርዓቱን የጠበቀበት ጊዜ የለም። ከመጀመሪያ ጀምሮ ህጉ ከታወጀበት ጊዜ ጀምሮ ቅድምም እንደምትናገሩት በፓርቲ በጎጥ በምናምን ሲያስተካክል ነው እንጂ የነበረው ህገ መንግስታዊ ስርዓትን የጠበቀበት ጊዜ የለም። ህገ መንግስታዊ ስርዓትን ጠብቆ የማያውቅ አንድ መንግስት ወያኔ አሁን ህገ መንግስታዊ ስርዓትን ለመጠበቅ ከማን ነው ህገ መንግስታዊ ስርዓት? አሁን እኮ ህገ መንግስታዊ ስርዓቱን ህዝብ ነው ከመንግስት እየጠበቀ ያለው። አፍራሽ እኮ መንግስት ነው እንጂ ህዝብ አይደለም። እና የመንግስታዊ አገልግሎትን መስጠት በሚገባበት ጊዜ መንግስታዊ አገልግሎትን እየሰጠ አይደለም። ስለዚህ ከዚህ በፊት ሶስት አራት ጊዜ ስንናገር የነበረው ወያኔ የሚሰራው ስራ ሁልጊዜ ሸር፣ ሸፍጥ፣ አሻጥር እንደዛ ሆኗል። በአሁን ሰዓት አሁን የሚያደርገው ነገር የጠቅላይ ሚኒስትሩ ሪዛይን ማድረግ ይሁን የህገ መንግስት ሁሉ ሸፍጥ ነው፣ ሸር ነው። ይሄ ደግሞ ችግሩን እነሱ አሴስ እንዳደረጉት ነው። አሁን ችግሩ ያለው በፓርቲ ውስጥ ነው ብሎ ፓርቲ መጠጋገን ነው የሚፈልጉት እነሱ። ችግሩ ግን ከፓርቲ ውጭ ነው ያለው፣ የህዝብ ነገር ነው ያለው። ስለዚህ በሸርና በሸፍጥና በአሻጥር አገር አስተዳድራለሁ ይሄን አቆያለሁ ብሎ የሚያስብ መንግስት ከፍተኛ የሆነ የፖለቲካ ክስረት፣ የአስተዳደር ክስረት የደረሰበት አሁንም ውጥረቱን እያባባሰ በጥገናዊ ለውጥ መስተካከል የሚችለውን ነገር ወደ አብዮታዊ ለውጥ እየመራም ነው። ይህ እዚህ ላይ አንተ የጠየቅከው ጥያቄ እንግዲህ ይህንን የውጭ ሀገር ደጋፊዎች የሚባሉትም የውጭ ሀገር ደጋፊዎቻቸው አይተውታል። ይህንን መንግስት ለመደገፍ እንደማይቻል፣ ከአሁን በኋላ አብሮ መቆየት እንደማይቻል አይተዋል። ይሄ ደግሞ የሚያመላክተው አንድ ነገር አለው። በተለይ ለአሜሪካ የአሜሪካን መንግስት ድጋፉን ከነጠቀህ ሂድ ብለሃል ማለት ነው። ሂድ በቃ ማለቅ። ዛይርን ትዝ ይለናል መቡቱ አሜሪካን ዞር ባለ ማግስት ነው የወደቀው። አሜሪካን ዞር ካለብህ፣ አሜሪካን ሂድ ካለ ሄደሃል ማለት ነው። እስካሁን ሲደግፉት ከሀገር ውስጥ ይህንን መንግስት ሲደግፍ የነበረው ሁሉ አልቆለታል። ከውጭ በገንዘብ እና በጦር ኃይል የሚደግፈው ሂድ ካለ ሂድ ብለሃል ማለት ነው። ለምንድን ነው የሚለው ስለሚረዝብብኝ እተዋለሁኝ እና ሌሎች ሊጨምሩበት ይችላሉ። በኋላ ልንመጣበት እንችላለን በፈለግከው አቅጣጫ ውይይቱን እንድትመራ። በጣም ጥሩ ጸጋዬ፣ ወደ አንተ ልመለስ ነው። እንግዲህ የአሜሪካ መንግስት ሳይቀር በፊት እንደምናስታውሰው በሚደረጉ ነገሮች በተለይ በጣም ግዝፈት ያላቸው የፖለቲካ እርምጃዎች፣ ግድያዎች፣ ኢቨን ግድያዎች ሲደረጉ፣ መፈናቀል ሲደረግ የአሜሪካ መንግስት ያሰማው ድምፅ በጣም ጠንካራ አይደለም። ከነሱ ጋር ለመነጋገር እንዲያመቸን የሚል የዲፕሎማሲ አፕሮች ነው የሚጠቀሙት። አሁን እንግዲህ ስኬል እንዳለው ትንሽ ጠንከር ያለ ድምፅ ነው ያመጡት። በዚህ ሁኔታ ውስጥ ማለት ነው ቅድም ህጋዊ መሰረት የለውም ብለሃል። ይሄ የህዝብ ተወካዮች ምክር ቤት ከ15 ቀን በኋላ ይቀርብለታል ተብሏል። ይሄ ነገር
የህዝብ ተወካዮች ምክር ቤት እንግዲህ ሁሉም የኢህአዴግ ስብስብ ነው። የኢህአዴግ ተወካዮች ናቸው። ኢህአዴግ ነው ያስመረጣቸው። ይህንን የኢትዮጵያ ህዝብ ነው የሚያውቀው። ምንም የተደበቀ ጉዳይ የለውም። ነገር ግን አገሪቷ ውስጥ የፖለቲካ ትኩሳት እየጨመረ በመጣ ቁጥር የፓርላማውን ነፍስ እየዘራ መጥቷል። ሁለት ሶስት ጊዜ አይተናል ከዚህ በፊት በተለይ የኦህዴድ እና የብአዴን ተመራጮች አንዳንድ እርምጃዎችን መውሰድ የጀመሩበት ሁኔታ ይታወሳል። ለምሳሌ ጠቅላይ ሚኒስትሩን አስገድደው መግለጫ ስጠን ብለው የጠሩበት ሁኔታ አለ። አሁን ህገ መንግስቱን እነሱ ራሳቸው የተመረጡበትን በስሙ የተመረጡበትን ህገ መንግስት ለማዳን ኃላፊነታቸውን ለመወጣት የላካቸውንም ህዝብ ለይስሙላም ቢሆን የሚወክሉትን ህዝብ ድምፅ ለማሰማት ፓርላማው ሲቀር ከነሱ ምንድን ነው የሚጠበቀው? እቺን በአጭሩ እንድትነግረኝ። መልካም። የአሜሪካ መንግስት ያው ወዳጅ መንግስት ከሚባሉት መካከል ነው እና ዋናው ነው። የኢትዮጵያ መንግስት ለአሜሪካ ስትራቴጂክ አላይ ኪ ስትራቴጂክ አላይ ነው የሚሉት። እንደሚታወቀው እነሱ የራሳቸው ስትራቴጂክ ምክንያት አላቸው። የኢትዮጵያ መንግስት የእነሱን ስትራቴጂክ ምክንያት ለራሱ ህልውና ዓላማ ይጠቀምበታል። እነሱ ጸረ ሽብርተኞችን እንዋጋለን ይላሉ። እሱ ለራሱ ፐርፐስ ይጠቀምበታል። ተቃዋሚዎቹን ለማጥፋት ይጠቀምበታል። የእነሱን የሴኩሪቲ ስትራክቸር የኢንቴሊጀንስ ምልውውጥ ምናምን ለዛ ይጠቀሙና ከዛ ባሻገር አገር ውስጥ ያለውን ተቃዋሚያቸውን ለማጥፋት ገንዘቡን ይጠቀሙበታል። ናው ይሄን እያደረጉ ለብዙ ዘመን ቆይተዋል። አሁን በቅርብ ሲሉ የነበረው ምንድን ነው? የአስቸኳይ ጊዜ አዋጁን አንሱ፣ እንደዚህ አድርጉ፣ እንደዛ ከዛ በኋላም በአስቸኳይ ጊዜ አዋጁ ከተነሳ በኋላ የነበሩ ብዙ ግድያዎች ነበሩ። እነዚህ ሁሉ ስሞታዎች ሲቀርቡ እና በኮንግረስ ኤችአር 128 ሲነሳ፣ በሴኔቱ 168 ሲነሳ፣ እነዚህ ሬዞሉሽኖች ሲነሱ አንድ ጊዜ የጻፉት የነገሯቸው በኮንግረስመን ሴኔተር ኮንግረስመን ማካርቲ የተናገረው ነገር ነበር። አንድ ወር ጊዜ ስጡን ሜጀር የሆነ የሴኩሪቲ ኦፕሬሽን እናደርግና በኦሮሚያ ክልል ከዛ በኋላ ይሄንን አዋጅ ያላችሁትን የሰብአዊ መብቶች ጉዳይ አዋጅ ልታወጡ ትችላላችሁ፣ ግን አንድ ወር ጊዜ ስጡን የሚል ተናግረውናል። ስለዚህ በውስጥ ጉዳያቸውም ጣልቃ ይገባን እንዳይመስላቸው የሚችሉትን ያድርጉና፣ በሌላ አገላለጽ የአሜሪካ መንግስት ያኔ ሲናገር እኔ የተሰማኝ ስሜት አንድ ሜጀር የግድያ ፕሮግራምን ጨርስና ከዛ በኋላ የአሁኑ ሁኔታ የሚቀጥል ከሆነ እናንተን ብታወጡ ችግር የለውም፣ ግን ስርዓት የምናስይዘው ነገር አለ የሚል ነው። ይሄን ካሉ በኋላ ያደረጉት ነገር መንገዶቹን በሙሉ በሰራዊት አስወርረው ነበር። ታላላቅ ግድያዎችን ፈጽመው ነበር። በኦሮሚያ ክልል ለምሳሌ ፕሬዚደንት ለማ ማን እንዳዘዘ ይሄንን አይነት ተግባር አላውቅም የሚለው ግድያ የተፈጸመው በዛ ወር ውስጥ ነበር። እና በየጊዜው ቃል ይገባሉ፣ ይሄንን እናደርጋለን፣ ታገሱን፣ ይሄንን እናላላለን ምናምን ይላሉ። ግን በየጊዜው ነገሮች ከቁጥጥራቸው ውጪ እየወጡ ስለሄዱ የአሜሪካ መንግስት ከመቼውም ጊዜ በላይ ትግስቱ ያለቀበት ጊዜ ሆነ ማለት ነው። እነሱ እንዲያውም የደህንነቱን ሁኔታ፣ የአካባቢውን የጸጥታ ሁኔታ አደፍራሽ ዋና ኃይል እንደሆኑ እየተረዱ ሄደዋል። ለምሳሌ አሁን በኦሮሚያ ክልል ያለው መንግስት በተቻለ መጠን በአማራም ክልል እንደዚሁ በተቻለ መጠን የህዝቡን ድምፅ መስማት ስለጀመረ የህዝቡን ጥያቄ መስማት ስለጀመረ በተወሰነ ደረጃ ሰው እየተረጋጋ በመንግስት ስልጣን ላይ ያሉትን ሰዎችን እያደነቀ በእነሱን መስማት የጀመረበት ጊዜ ነበር እና በዚህ ሁኔታ ውስጥ የማያስፈልጉ እርምጃዎችን እየወሰዱ ወደ ቀውስ የሚያስከትሉት ለምሳሌ በኦሮሚያና በሶማሌ ድንበር ላይ ችግር የሚፈጥሩት አመፀኞች ሳይሆኑ ሽብርተኞች ሳይሆኑ ወይም የሃይማኖት ጽንፈኞች ሳይሆኑ የመንግስት ባለስልጣናት እንደሆኑ እየተረዱ መጥተዋል። ስለዚህ ተረጋግቷል አሁን በሚሉበት ሰዓት መንግስት የማያስፈልግ እርምጃ ሲወስድ፣ አሁን ተረጋግቷል ነገሮች መልክ እየያዙ ነው ብሎ አሜሪካ መንግስት ባየበት ሰዓት ባሰበበት ሰዓት እንደዚህ አይነት እርምጃ የአስቸኳይ ጊዜ አዋጅ ምናምን ሲመጣ እነሱም ግራ ይገባቸዋል እና ከመቼውም ጊዜ በላይ ጠንከር ያለ ሜሴጅ ማስተላለፍ የፈለጉበት ጊዜ ይመስለኛል። በነገራችን ላይ ይሄን ንግግር የአሜሪካን ኤምባሲ ሲያወጣ አሜሪካ ነገር የውጭ ጉዳይ ሚኒስትሩ የኢትዮጵያ የውጭ ጉዳይ ሚኒስትር አሜሪካ ነገር ስቴት ዲፓርትመንት ጋር ረጅም ጊዜ ውይይት እያደረገ ነበር። ስለዚህ እዛም ላይ የተነጋገሩት ነገር ያለመግባባት አለ ማለት ነው እና
ምላሹ ለምንድን ነው? አሜሪካ የራሷን ኢንትረስት ነው የምትጠብቀው። አሜሪካ አሁን ጨከን ያለ ንግግር መናገር የጀመረችው የአሜሪካን ስትራቴጂክ ጂኦፖለቲካል ጥቅም እንኳን የሚያናጋው እራሱ የህወሓት መንግስት እንደሆነ የተረዱ ይመስለኛል። እራሱ ነው አካባቢው ላይ የሰላም መደፍረስ፣ የጸጥታ መደፍረስ አደጋ የሚያመጣው ይሄ ወንበዴ ቡድን እንደሆነ በደንብ እየተረዱት መጥተዋል ማለት ነው። ናው ሌላ ያነሳኸው ጥያቄ የፓርላማው ምን ማድረግ ይጠበቅበታል ነው። አሁን ቢመለስ ከዛ በፊት የህገ መንግስቱን ጉዳይ ቅድም ዝቄልም ሲናገር እንደነበረው ህገ መንግስታዊ ስርዓቱን ለመጠበቅ ይላሉ። በነገራችን ላይ ኢትዮጵያ ውስጥ የህገ መንግስቱ የመጀመሪያ ጠላት ህወሓት ራሱ ነው። ከተጀመረ ቀን ጀምሮ የህገ መንግስቱ የመጀመሪያው አደጋ ፈጣሪ፣ ህገ መንግስቱን የሚንደው፣ ወደ ጎን የሚተወው፣ የሚጥሰው የመጀመሪያው የጸረ ህገ መንግስት ተቋም ኢትዮጵያ ውስጥ ቢኖር መንግስት ራሱ ነው። እና ህገ መንግስታዊ ስርዓት አደጋ ውስጥ ነው የሚባለው የህወሓት እና የህወሓት ኢምቤድድ የሆኑ ኢኮኖሚክ ኢንትረስቶች አደጋ ውስጥ ሲገቡ ህገ መንግስታዊ ስርዓት አደጋ ውስጥ ገብቷል ይባላል። እነ ሚሚ ስብሐቱ ስለ ፕሬስ ነፃነት፣ ስለ ህገ መንግስታዊ መብት መናገር የጀመሩት እነሱ እንደፈለጉ መሳደብ እንደሚችሉ እንደማይችሉ የተነገራቸው ለታ ነው። አሁን ለምሳሌ ሰሞኑን ብዙ ሰዎች ይላል ሲራጅ ፈርጌሳ ትናንትና ብዙ ሰዎች ቆየ ዘገየ አስቸኳይ ጊዜ አዋጅ ለመታወጁ አሉን የሚሉት በአይጋ ፎረም በተለያየ ቦታ እንደተገለጸው የህወሓትና የትግራይ የቢዝነስ ኢንተረስቶች ደጋግመው የሚጠይቁት ነገር ስለሆነ ለምን ይሄ የተናደደ ህዝብ ቁጣውን ሲገልጽ ወደ እነሱ ነው የሚመጣው? ይሄ የተናደደ ህዝብ መንገድ ሲዘጋ ወይም የገበያ ታቅቦ ሲያደርግ የሚጎዳው የነሱ የኢኮኖሚ ጥቅም ነው። የነሱ የዝውውር ሁኔታ ነው አደጋ ውስጥ የሚገባው። ሲበዘብዙ የኖሯቸው ንብረቶችን ለማሸሽ አይችሉም ማለት ነው መንገድ ሲዘጋ። ልክ እንደዚህ አይነት በነሱ ጥቅም ላይ የተቃጣ አደጋ ሲኖር ህገ መንግስታዊ ስርዓቱ አደጋ ውስጥ ገብቷል ይላሉ። ይሄ በነገራችን ላይ የሰሞኑ የአስቸኳይ ጊዜ አዋጅ መንግስት የማን ጠባቂ እንደሆነ በግልጽ ያሳየበት ሁኔታ ነው ያለው። ለነማን ሲል ይሄንን እርምጃ ለመውሰድ እንደተገደደ ብዙ ሰዎች ጠይቀውናል። በዚህ በግልጽ መናገር አንፈልግም እንጂ ብሏል ሲራጅ ትናንት። እነማን ናቸው የጠየቁት? አይጋ ፎረም አይደለም እንዴ? እነማን ናቸው ደጋግሞ ሲጠይቁ የነበሩት? እነ ዳንኤል ብራና አይደሉም እንዴ? የሚጠይቁት ኤክስክሉሲቭሊ ከአንድ ብሔር ብቻ ሲሆኑ ምን ማለት ነው እሱ ራሱ? በሌላ በአንድ በኩል የትግራይ የበላይነት የለም፣ የኢኮኖሚ የበላይነት የለም ምናምን እየተባለ የእነሱ ጥቅም አደጋ ውስጥ ሲገባ ህገ መንግስታዊ ስርዓት አደጋ ውስጥ ገባ የሚባል ከሆነ ምን ማለት ነው? ይሄ በራሱ አያሳፍርም ወይ? እና ህጋዊ መሰረት የለውም። የህገ መንግስት ጠላት የሚባል ነገር የለም። ህገ መንግስታዊ ከመቼውም ጊዜ በላይ በህዝብ ጥበቃ ያገኘበት ጊዜ ቢኖር አትሊስት በኦሮሚያ ይሄ ጊዜ ነው። ህገ መንግስቱን የመጨረሻ የህዝብ ጥበቃ ያገኘበት ጊዜ፣ እንዲሁም እስከዛሬ የሌለውን እውቅና ህዝብ እየቸረው ያለበት ጊዜ ቢኖር አሁን ነው። የፌዴራል ስርዓት ይኑር፣ ክልላችንን በራሳችን እናስተዳድር፣ የፌዴራል አጋዚ ሰራዊት ክልላችን ውስጥ ያለ ህግ አግባብ አይግባ፣ እንዲሁም የሚባልበት ጊዜ አሁን ነው። እንደዚህ ህገ መንግስቱን ለመተግበር ያመቸ ጊዜ የለም። ነገር ግን እነሱ ራሳቸው ህገ መንግስታዊ ስርዓቱን አደጋ ውስጥ አስገብተው፣ ግን በእነሱ የግል ጥቅም ላይ አብዮቱ ያመጣባቸው አደጋ ሲኖር ህገ መንግስታዊ ስርዓቱ አደጋ ውስጥ ገብቷል የሚል ንግግር ይናገራሉ። ና ይሄ አሁን የወጣው የረቀቀው ረቂቅ በፓርላማ ይቀርብ ይችላል። እኔ የሚያቀርቡት አይመስለኝም እውነቱን ለመናገር፣ ምክንያቱም ፓርላማውን እና ህጋዊ የሆኑ የመንግስት ተቋማትን መዘንጋት ከጀመሩ ቆይተዋል። ህገ መንግስት የሚፈልገው የሚፈቅዳቸውን የህግ ተቋማትን የመንግስት ተቋማትን ባይፓስ ማድረግ መተው አላስፈላጊ እንደሆነ ማድረግ ጀመሩ ቆይተዋል። አሁን ይሄንን ለፓርላማ ሊያቀርቡ የሚችሉ አይመስለኝም። የሚያቀርቡት ከሆነ በ15 ቀን ውስጥ የፓርላማ አባላቱ ሊያደርጉ የሚችሉት ነገር ምንድን ነው? መሰረታዊ ጥያቄዎች ነው የሚጠይቁት። አንደኛ ደረሰ የተባለው አደጋ ምንድን ነው? የት አካባቢ ነው የደረሰው? በምን ጊዜ ነው የደረሰው? ልናስቀረው የምንችለው እንዴት ነው? በምን ያህል ጊዜ ልናስቀረው እንችላለን? ታይም፣ ስፔስ እና አክቹዋል የተቃጣውን አደጋ ኤሚነንት የሆነውን አደጋ መጠየቅና መረዳት አለባቸው፣ ማስረዳት አለባቸው የመንግስት አካል።
ሁለተኛ ይሄ ከሆነ ደግሞ ለምን ያህል ጊዜ ነው የሚታወጀው የሚለውን እነሱ ስፔሲፋይ ማድረግ አለባቸው። ለምን ያህል ጊዜ እንደሚሆን ይናገራሉ። ከዛ በኋላ ይዝም ብሎ በግሎስ 3 ወር 6 ወር የሚባል ነገር የለም። እነሱ የሚጠቅሷቸው ደጋግመው ለምሳሌ በተለያዩ አካባቢዎች ይላሉ። ሊሉ የሚፈልጉት ግን በወልዲያ እንደዚህ አካባቢ ችግር አለ ወዘተ ነው። እና ወልዲያ ያለው ችግር አሁን አለ እንዴ? አንድ ሰሞን ነበር አሁን አለ? የለም። ስለዚህ አንደኛ ይሄንን ነገር አደጋ ሊያስከትል የሚችል ምንም ህዝብ ላይ አደጋ የህዝብን ጸጥታ የሚያደፈርስ አደጋ ምንም የለም። ሁለተኛ ቢያስፈልግ እንኳን ከክልሎች የፖሊስ ተግባር በላይ አይደለም። ሶስተኛ ይሄም ቢያስፈልግ በፌደራል ጣልቃ ገብነት ስርዓት ሊስተካከል የሚችል ይሆናል እንጂ አስቸኳይ ጊዜ አዋጅ አያስፈልግም። እቺን ብቻ ተናግረው አንቀበለውም ማለት ይችላሉ። ናው የኢትዮጵያ ፓርላማ ይሄን ማድረግ ይችላል? እነዚህ በሙሉ የኢህአዴግ አባላት የሆኑ ሰዎች ይሄንን ያደርጋሉ ወይ? ትልቅ ጥርጣሬ አለ። ግን እነሱም ደፍረው ወደዛም የሚወስዱት አይመስለኝም። የፓርላማ አባላቱ ግን በህጋዊ መሰረት ምንም እንደሌለው ፕራክቲካሊም አስፈልጊ እንዳልሆነ ማሳየት ይገባቸዋል። ሌላ የአስቸኳይ ጊዜ አዋጅ ሲደረግ በነገራችን ላይ ህገ መንግስት ህጋዊ የሆነ ህግ መጣስ ማለት ነው። ህገ መንግስቱ ውስጥ ለምሳሌ የተቀመጡ አንዳንድ አንቀጾች አሉ። እነዚህ አንቀጾች ሰስፔንድ ይደረጋሉ ይታቀባል ማለት ሰስፔንድ ይደረጋሉ ይባላል። እና ግን ሰስፔንድ የማይደረጉ ቅድም ዝቀል ሲናገር የነበረው መቼም ቢሆን ሰስፔንድ የማይደረጉ አንዳንድ ህገ መንግስታዊ መብቶች አሉ። ህይወት፣ የአካል ነጻነት፣ ከማንኛውም ጭካኔ ከተሞላበት ኢሰብአዊ ቅጣትና ተግባር የመጠበቅ መብት ከቶርቸር ማለት ነው። እኩልነት፣ በኢትዮጵያ ህግ ደግሞ የራስን እድል በራስ መወሰን እና ቋንቋ ባህልንና ታሪክን የማሳደግ የመንከባከብ መብት የሚባሉት ናቸው። በአንቀጽ 93 ንዑስ ቁጥር 4 ንዑስ አንቀጽ ሀመሩሃ ማለት ነው ላይ የተዘረዘሩ አንቀጽ እንዳይታጠፍም በአስቸኳይ ጊዜ አዋጅ እንኳን ይላል። አንቀጽ 18 አይታጠፍም፣ አንቀጽ 25 አይታጠፍም፣ አንቀጽ 39 ቁጥር 1 እና አንቀጽ 39 ቁጥር 2 አይታጠፍም ይላል። አንቀጽ 1 የሚለው የኢትዮጵያ መንግስት ስም ፌደራል ዲሞክራሲያዊ ሪፐብሊክ ይሆናል ነው የሚለው። እሱን ፌደራልም ሆኖ ማያቅም ዲሞክራቲክ ሆኖ ማያቅም ስሙም ትርጉም ኖሮት አያውቅም። ኦኬ፣ በየቀኑ የሚጣስ ነገር ነው። አንቀጽ 18 ቶርቸር አይደረግም ነው። የኢትዮጵያ ህዝብ ላለፉት 27 ዓመታት ከቶርቸር ነፃ ሆኖ አያውቅም። ማንኛውም ሰው በየትም ቦታ በተያዘ ጊዜ ገና ሲጀምር ፖሊስ ከመንገድ ላይ ሲይዘው እያጣፋ ነው የሚወስደው። እና ይሄ ምንም ማለት የሚነገረውን ነገር ሁላችሁም የምታውቁት ነው። እኛ ግን የወንጀለኛ መቅጫ ስነ ስርዓት ህግ ስናስተምር እንደ ቀልድ የሚነገሩ ነገሮች አሉ። የኢትዮጵያ ፖሊስ አንድ በግ ጠፋ ተብሎ ይሄን በግ ፈልግ ሲባል ከሞሳድ እና ከኤፍቢአይ ጋር ተልኮ ማለት ነው ኤፍቢአይ ሄዶ ፈልጎ አጣ፣ ሞሳድ ፈልጎ አጣ፣ የፌደራል ፖሊስ አንድ የሆነ ነገር ይዞ መጥቶ ተሸክሞ መጣና ጣለ። የጣለው ነገር ውሻ ነው እንዴ ምንድን ነው ሲባል ይሄው በጉ አለ። አረ ይሄ እኮ ውሻ ነው ሲባል አይ አምኗል አላቸው ይባላል። አምኗል ማለት ደብድበው አሳምነውታል። በውሻውን በግ ነኝ በቃ ብሏል። እና እንደዚህ አይነት ፖሊስ እንዳለ ኢትዮጵያ ውስጥ የታወቀ ነው። እና ቶርቸር የሚለው ቋንቋው ራሱ አሁን ቶርቸር የማያደርግ መንግስት ማሰብ ይቻላል ኢትዮጵያ ውስጥ እስከ መባል ይሄዳል። እና አንቀጽ 18 ያልተጣሰበት ቀን የለም። ይኸው አሁን ሰሞኑን ከእስር ቤት የሚወጡ ሰዎች የሚነግሩህ እያንዳንዱ ነገር እነሱ የሚያደርጉት ኢሰብአዊ ተግባር ነው። አንቀጽ 39 እና 1 ደግሞ ታዲያ ለምንድን ነው ኦኤንኤልኤፍ ኦኤልኤፍ ምናምን ሁሉ የሽብርተኛ ድርጅት ተብለው የተፈረጁት? አንቀጽ 39 አንድን እንጠቀም ብለው አይደል እንዴ? ይህስ አንቀጽ መቼ ነው ተፈቅዶ የሚያውቀው? አንቀጽ 39ን ማንሳት ጠባብ ምናምን ዘረኛ ወዘተ የሚያስብል ነገር አይደለም እንዴ? ሲያስከስስ የኖረ ጉዳይ አይደለም እንዴ? አንቀጽ 39 ሁለትን በተመለከተ ያው የብሔረሰቦች ቀን ላይ ሰዎች የባህል ዳንስ እና የባህል ልብስ ከሚለብሱት በቀር ምንም ሌላ ነገር ኖሮ አያውቅም። ስለዚህ ምንም ህገ መንግስታዊ ጥበቃ ያላቸው ገደብ ያለው ነገር አይደለም። ሶ በአስቸኳይ ጊዜ አዋጅ የማይገደቡ የሚባሉት መብቶች ሩቲንሊ በየዕለቱ በቀን በቀን ሲጣሱ የሚውሉ መብቶች ናቸው። ኢንፋክት ኢትዮጵያ ውስጥ እያንዳንዱ ቀን የኢመርጀንሲ የአስቸኳይ ጊዜ ሁኔታ ውስጥ ነው ሰው የሚኖረው ቢባልበት ሀገር ነው። እንደዛ ቢባል ማጋነን አይሆንም። እያንዳንዱን ቀን በሰቀቀን የሚኖርበት ሀገር ነው። እና አሁን ይሄንን አውጥተው ያንን ገደብ ሳያደርጉ
እቺንም እንኳን ማለት ለህጋቸው ሲባል ገደብ እንኳን ሳያደርጉ እየፈጸሙበት ያለ ሁኔታ ነው እና የፓርላማ አባላት የእውነትም መቃወም የሚፈልጉ ከሆነ ለመቃወም ብዙ መሰረት አላቸው። አንዱ ምንም ገደብ አልተቀመጠበትም። ያስቸኳይ ጊዜ እርምጃው ምንም ገደብ አልተቀመጠበትም። የጊዜ ገደብ የለውም። ማለት አስፈላጊ ያልሆነ ነው ዝም ብሎ። ምክንያቱም ጥቃቱ ምን እንደሆነ ስላልተናገረ ጥቃቱን ለመመከት የሚያስፈልገው ጊዜ አልተነገረም። የት ቦታ እንደሆነ አልተነገረም። እና እነዚህን ጠቅሰው ብቻ እንኳን መከላከል ይችላሉ። ይህንን ያህል ካልኩ ይበቃኛል። እሺ ዘግሽ፣ አመሰግናለሁ። እስኪ የአዋጁን ይዘት አዋጅ እንበለው እንግዲህ፣ ያው በመግለጫ የተነገረውን ማለቴ ነው። ይዘቱን በአጭሩ እስኪ ኩዊክሊ እንመልከተው። አንድ ምሳሌ ላንሳ። አንደኛው ዜጎች ተንቀሳቅሰው መስራት አልቻሉም ነው። ሁለተኛው ደግሞ ይሄ ቢዝነስን የተመለከተ ንግድን የተመለከተ ሌላው ደግሞ የሰዎች ህይወት አደጋ ላይ ወድቋል፣ ዜጎችም ጥያቄ ጠይቀዋል የሚል ነው። ማን እነማን ጥያቄ እንደጠየቁ እንግዲህ ጸጋዬ ቅድም አንስቶት ነበረ። ይሄ ንግድን በተመለከተ በተለይ ንግድን በተመለከተ ማን ከክልል ተንቀሳቅሶ እንደሚነግድ መቼም እንግዲህ የኢትዮጵያ ህዝብ የሚያውቀው ጉዳይ ነው። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ የአገሪቷን ኢኮኖሚ ሙሉ በሙሉ ተቆጣጥሮ በየክልሉ የሸቀጥ ሱቆች ሳይቀር ከፍቶ የሚነግደው ማን እንደሆነ የኢትዮጵያ ህዝብ የሚያውቀው ጉዳይ ነው። ይሄንን ለማንም የሚነግሩት ነገር አይመስለኝም። ምክንያቱም በየአካባቢው ያሉ ቢዝነስሜን እንዳይሰሩ ከተከለከሉ፣ እስር ቤት ከተወረወሩ፣ ከሞቱ የቆዩት ነገር ነው። በተለይ የኤክስፖርተሮችን ጉዳይ ብናነሳ ከዘጠናዎቹ ጀምሮ ያለውን ነገር በግሪጎሪያን ካሌንደር ማለቴ ነው የሚታወቅ ጉዳይ ነው። እና ህወሓት ገና ስልጣን ሲይዝ ኢትዮጵያን መረበሽ የጀመረው ከሱ ቁጥጥር ውጪ ያሉ ነጋዴዎችን በማሰር በመግደል ከአገር በማባረር ነው። ስለዚህ ኢኮኖሚውን ማን እንደያዘው የሚታወቅ ነገር ነው ለማለት ጉዳይ ነው። እና አሁን ደግሞ በተለይ የነ ለማ አስተዳደር ስልጣን ላይ ከወጣ በኋላ ኦሮሚያ ውስጥ ኮንትሮባንዲስቶች በሚል ስም በቁጥጥር ስር እየዋሉ ፍርድ ቤት እየፈረደባቸው እየታሰሩ ያሉ እነማን እንደሆኑ የኢትዮጵያ ህዝብ ያየው ጉዳይ ነው። ይህንን ዛሬ ገና ለህዝብ የምንናገረው ነገር አይደለም ለማለቴ ነው። እና አደጋ ላይ ወደቀ የቢዝነስ እንቅስቃሴ፣ የሰዎች ከክልል ክልል ተንቀሳቅሰው የመነገድ ሁኔታ አደጋ ላይ ወደቀ ከተባለ የህወሓት ጥቅም መሆኑ ነው እኔ እንደሚገባኝ ማለት ነው። ኢትዮጵያ አደጋ ደርሶብኛል፣ በአገር ደረጃ በብሔራዊ ደረጃ አደጋ ደርሶብኛል፣ ስለዚህ የአስቸኳይ ጊዜ አዋጅ አውጃለሁ ማለት ከነበረባት ከአንድ ሚሊዮን ህዝብ የማይተናነስ ሰው የተፈናቀለ ጊዜ ነው። እኔ እንደሚገባኝ መንግስት ቢኖር የኢትዮጵያ የሚባል መንግስት ቢኖር ወደ አንድ ሚሊዮን የሚጠጋ ህዝብ ሲፈናቀል እዛን ጊዜ ነበር የአስቸኳይ ጊዜ አዋጅ። እና ጀዋር ወደ አንተ ልመጣ ነው። እና ይዘቱን እስኪ አጭር በአጭሩ እናንሳው እና ከኢትዮጵያ ነባራዊ ሁኔታ ጋር የሚሄዱ ናቸው ወይ? ከሚሄዱ ከሆነስ ሁሉንም አካባቢዎች ሁሉንም የኢትዮጵያ ህዝብ የሚመለከቱ ነገር ነው ወይ ይሄ አዋጅ ያነሳው? ይዘቱን እስኪ ትንሽ እያስታወስ አንተ እንዳልከው አዋጅ ለማሳወጅ ትንሽ ቀረብ ያለው በኦሮሚያና ሶማሊያ ድንበር፣ ሶማሌ ክልል ድንበር የነበረው ግጭት ነው። ምክንያቱም የፌዴራል መንግስት ጣልቃ ገብነት የሚጠይቅ ነገር ካለ አንዱ እና ዋነኛው ይህ የክልሎች ግጭት ነው። በተለይ በፌዴራል መንግስት ውስጥ የክልሎች ግጭት ፌዴራሉን ሊያመጣ የሚገባ ነው። አንድ ሚሊዮን ህዝብ ሰው ሲፈናቀል፣ በሺዎች ሲገደሉ የዛ ጊዜ ሊሚትድ የሆነ ምክንያቱም በድንበር አካባቢ ለሚደረግ ግጭት በሀገሪቷ በአጠቃላይ ያን ማድረግ ግዴታ አይሆንም። ስለዚህ ሊሚትድ የሆነ ስቴት ኦፍ ኢመርጀንሲ ወይም የአስቸጋሪ ጊዜ አዋጅ ቢያደርጉ ኢውደ ሜድ ሴንስ። ደግሞ ከሶማሌ ክልል ብዙ ሰው እየተፈናቀለ ስላለ ዜጎች ደግሞ ባሉበት የመኖር መብታቸው የተከበረ ስለሆነ ምናልባትም እንደዚህ በጣም የተንዛዛና ረጅም ዲቴሎች ብዙ መብቶችን የሚጻረር አይነት ሳይሆን የሰዎችን ባሉበት የመኖር መብት ለማስከበር አዋጅ ማወጅ ምናልባት ይችል ነበረ። ኢቨን በዛም ደረጃ ስትሄድ የዚህን ያህል እኮ የስርዓት አልበኝነት ወይም ደግሞ ከሎካል ፖሊስ እና ከሎካል ሀይል የበለጠ ነገር እኮ የለም።
እስቲና ወልዲያ ላይ የሆነውን እንውሰደው። ወልዲያ ላይ የህዝብ ፕሮቴስት ነበር። እዛ አጋዚ ተኮሰ ገደለ። በሶስት ቀን ተረጋጋ። አጋዚ ራሱ እዛ መገኘት አልነበረበትም። በጥንቀት ላይ ለምን ዘፈናችሁ ወያኔ ይውደም ለምን አላችሁ ብለው ወያኔ ይውደም ማለት 4 ኪሎ ፓላሶስ ብትለው ወገ መንግስታዊ መብትህ ነው። ለምን መከላከያው ወይም አጋዚ የወያኔ ዘበኛ ነው እንዴ? እነሰው ገደለ። ኦኬ በተበት ተፈጠረ። የክልሉ ፕሬዝዳንት ሄደ አረጋጋው ጉዳዩን። ሶብር ምንም እንትን ያደረው አንኮንትሮልድ የሆነ በነገራችን ላይ ክልሎች የራሳቸው በየቀበሌው ያለ በየከተማው ያለ ፖሊስ አላቸው። ከዛ ደግሞ አልፎ በክልል ደረጃ የተዋቀረ የአድማ በታኝ ኃይል አላቸው። ማንኛውንም ራይት ወይም ደግሞ አመጽ ሊቆጣጠር የሚችል አላቸው። በነገራችን ላይ የኦሮሚያ ፖሊስ እና የአማራ ክልል ፖሊስ በኢትዮጵያ ውስጥ ሜቢ ለመጀመሪያ ጊዜ ፕሮፌሽናል በሆነ መልኩ አመጽ መቆጣጠር ችለዋል። ፕሮፌሽናል በሆነ መልኩ የትም ሀገር እንደምናየው አንዳንድ ጊዜ ተቃውሞዎች ከቁጥጥር ውጭ ሆነው ወደ ንብረት ማውደም፣ የተለያዩ ነገሮች የሚገቡበት ሁኔታ አለ። ያ ሲመጣ ራሱ ወደ ጥይትና በመትረየስ የመተኮስ አይነት ሳይሆን ጭስ ጋዝ በመጠቀም የተለያዩ የዚህ አይነት አመጾችን የመቆጣጠሪያ ስልቶችን በመጠቀም ከዛ በበለጠ ግን ሽማግሌዎችና ሌሎችን በመያዝ የማብረድ ስራ በጣም በሚገርም ሁኔታ አንዳንዴ ኢትዮጵያ ነው እንዴ ዚስ አፍሪካ ብለህ የምታየው አይነት ነገር በጣም ፖዘቲቭ የሆነ ነገር ታያለህ። አሁን ኦሮሚያ ውስጥ እና አማራ ክልል በሎካል ፖሊስ እንዲሁም ደግሞ በክልሉ አመራር ጥሩ የሆነ ነገር ታያለህ። በፌደራል በምትለው ደግሞ እንትን እያደረገ ይሄዳል። ምንድን ነው አሁን ፌደራል ትላንት አሁን በዚህ ሳምንት አብይ አህመድ የተናገረውን እንደገና ደግሞ እዚህ ስቴት ኦፍ ኤመርጀንሲ ላይ ሲራጅ ፈርጌሳ የተናገረውን ነገር ስታየው ምንድን ነው እነኚህ ሰዎች እያሰቡ ያሉት የምትለው እንድትጠረጥር ያደርጋል። ምክንያቱም በብሔረሰብ ላይ ግጭት ተካሂዷል፣ ብሔር ብሔረሰብ ንብረት ተዘርፏል። ፍጹም ነጭ ውሸት ነው። ባለፉት ሶስት ቀን የሁለት ቀናት የስራ ማቆም አድማ ላይ የብሔር ብሔረሰብ ጉዳይ አልተነካም። እንዳውም ዋን ኦፍ ዘ ሞስት ዲስፕሊንድ ነው። አንድ ቦታ ላይ ጅማ ውስጥ አንድ ጥጋበኛ ጎይተም የሚባል ሰውዬ ከተማው ኡኡ ብሎ ስለሱ ሲለፈልፍ ሲጮህ የነበረ በሰው ላይ ጥይት የተኮሰ ሰውዬ ንብረቱ ተቃጠለ። እሱን ራሱ አልገደሉትም። ዳሴት ይሄን ብድግ አድርገው ሲያስጮሁት ነበር። እና የምታየው ይሄ ስቴት ኦፍ ኢመርጀንሲ የትግራይንም ህዝብ ለመከላከል የታሰበ አይመስለኝም። እነሱ ራሳቸው መንግስት ኮንትሮባንዲስቶች የሚሉት ሰዎች ኮንትሮባንድ እንደፈለጋቸው እንዲያስተላልፉ የቀረውን በኦሮሚያ ውስጥ የቀረውን ንብረት ለመዝረፍ አስበውበት ያመጡት ጉዳይ ካልሆነ በስተቀር እንደኔ አመለካከት በአፋር ለምሳሌ ፍጹም መረጋጋት ነው ያለው። ዋይ ኢዝ አፋር አንደር ስቴት ኦፍ ኢመርጀንሲ? ኦኬ ለምን ደቡብ ክልል ከወልቂጤ በስተቀር ሰላምና መረጋጋት ነው ያለው? ለምንድን ነው ይሄ ሁሉ ሊደረግ የታሰበው? ኦፍ ኮርስ የኮንትሮባንድ ለማስተላለፍ፣ ከዛ አልፎ ደግሞ ምናልባት በሚቀጥሉት ቀናትና ወራት የምናየው የሚሊተሪ ቴክ ኦቨር ከሆነ በስተቀር እንጂ እኔ ምንም ኢዝ ኖት ሜኪንግ ሴንስ ቱ ሚ። ጥሩ እስኪ እንግዲህ ወደሚቀጥለው ነጥባችን እንራመድ። ፕሮፌሰር ስቄል ወደ አንተ እየመጣው ነው እና እንግዲህ ጠቅላይ ሚኒስትሩ ተባሮም ይሁን በራሱም ስልጣን ለቆ ይሁን ግን ለመልቀቅ ጥያቄ አቅርቧል አቅርቤያለሁ ብሎ ለህዝብ ወጥቶ የተናገረበት ሁኔታ ነው ያለው። እንግዲህ ህወሓት ኢህአዴግ የሚባል ፓርቲ ገዢው ፓርቲ ውስጡ የተሰነጣጠቀ በጣም የተከፋፈለ እና ችግር ላይ የወደቀ ፓርቲ ነው። በዚህ ሰዓት እንግዲህ ጠቅላይ ሚኒስትሩን ቦታ ለቋል። እንግዲህ ፕራክቲካሊ ስቴት ኦፍ ኢመርጀንሲ ይሄ የአስቸኳይ ጊዜ አዋጅ ሲታወጅ ሰውየው ወጥቶ ከተናገረ በኋላ በተጨባጭ ኢትዮጵያ በአገር ደረጃ መሪ እንደሌላት ነው እኔ የሚታየኝ ማለት ነው። ምክንያቱም እነሱ ይቆያል ይበሉ እንጂ አንድ የአገር መሪ እኔ ስልጣኔን ለቅቄ ያለው ካለ በኋላ ሁሉም ነገር እንዳለ መሪም እንዳለ ዝም ብሎ መቀጠሉ ትንሽ የሚያስቸግር ነገር ነው። አንደኛ ምክንያት ሊኖረው ይችላል፣ የሰውየው ፕሬዘንስ የሚያሳይ ነገርም ሊሆን ይችላል። እስኪ እንግዲህ አሁን ይሄ ቦታ መሞላት አለበት። ዞሮ ዞሮ እነሱም ይሄንን እንሞላለን ብለው ሽር ጉድ እያሉ እንዳለ የሚወጡ መረጃዎች ያሳያሉ። ስኬል ካንተ ነው የምጀምረው። እንግዲህ አሁን ባለው ቀውስ ባለው ሁኔታ
ከያደግ ውስጥ ምን አይነት ሰው ነው እንግዲህ የሚያመጡት እና ማን ነው እዛ ቦታ ላይ ሊሆን የሚገባው የምትለው? አሁን ባለንበት ሁኔታ አሁን ካለን ከምንሰማው መረጃ አቅጣጫ ስንናገረው እንደነበረው ይሄ የጊዜያዊ አስቸኳይ ሁኔታ ወይም የአስቸኳይ ጊዜ ሁኔታ ተብሎ የታወጀው ነገር የስልጣንን በአንድ ቦታ ላይ ለመሰብሰብ የተደረገ ነገር ነው ሆኖ የሚታየኝ። ይህንን ደግሞ ለማድረግ ከዚህ በፊትም ብዙ አናሊስቶች ሲሉት እንደነበረው ህወሓት የቀረው አንድ ካርድ ለመጫወት የቀረው ጉልበት አለኝ ብሎ የሚያስብበት አንዱ የመከላከያውና የጸጥታው ክፍል ነው። ህገ መንግስታዊ ስርዓት ተናደ፣ አገር ተጎዳ ብሎ የወታደር አገዛዝ ለማምጣት ነው የሚታገለው። አሁን ቅድም ስንናገር የነበረው በምስራቅ ኢትዮጵያ፣ በምስራቅ ደቡብ ምስራቅ ኢትዮጵያ፣ በደቡብ ኢትዮጵያ እነዛ ሁሉ ይሄንን የወታደርን አገዛዝ ለማምጣት ምክንያቶች ነበሩ። በየቦታው በህዝብ ጥረት፣ ኃላፊነት ባላቸው ሽማግሌዎች ጥረት እየከሸፈ መጣ እንጂ በመቱም በወልዲያ በእነዚህ ሁሉ የሚደረጉ ነገሮች የመንግስትን የወታደር ኃይል እየተጠቀሙ ጸጥታን ማወቅ፣ መንግስት ራሱ ጸጥታን ማወቅ ይሄንኑ ለማምጣት ዳርዳር ሲባልበት የነበረ ነው። ስላልተቻለ ለምሳሌ በኦሮሚያ ውስጥ ያለው ለውጥ፣ የፓርቲ ውስጥ ያለው ለውጥ በእንዲህ አይነት አኳኋን ሊሄድ እንዳይችል እያደረገ የህዝብም ንቁ ተሳትፎ ይህንን ምክንያት ሊሰጥ ስላልቻለ በመጨረሻ ላይ አሁን የጓዳ በር ነው ይሄ የአስቸኳይ ጊዜ ሁኔታ የሚባለው። የጓዳ በር ማለት የቀረ የሚባለውን የጸጥታና የወታደር ኃይል በመጠቀም ይመቻል የሚሉትን ሰው በጠቅላይ ሚኒስትሩ ቢሮ በማስቀመጥ በአስቸኳይ ጊዜ ሁኔታ ውስጥ ለማስተዳደር የሚመስለኝ ለላይ እንደዚህ ነው። ይሄ የአስቸኳይ ጊዜ ሁኔታ ምን ያህል እንደሚቆይ አላውቅም። በተለያዩ አገሮች ግን በተለያዩ ለምሳሌ በግብፅ 30 ዓመት ያህል ቆይተዋል የአስቸኳይ ጊዜ ሁኔታ። በዛው አይነት ሀገርን ማስተዳደር ይቻላል፣ በኋላ ግን ያው ፈንቅሎ መውጣቱ አይቀርም። ስለዚህ አሁን ዜጎች ጠይቀውኛል እና ለዚህ ነው ያደረግኩት ማለት በራሱ የሚያስቅ ነገር ነው። ማለት መቼ ነው ፖል ያካሄዱት እና ህዝብን የጠየቁት? ማንን ጠይቀው ነው እንደዚህ ያሉት? እና ቅድም ሲባል እንደነበረው የሚያስጠብቁት ጥቅም አለ። ያንን ጥቅም የሚጻረር ያንን ጥቅም ሊጎዳ የሚችል አነሳስ ስለተነሳ እሱን ለመከላከል ቀረ የሚባለውን የወታደርን ኃይል በመጠቀም ለመግዛት ነው እና በዛ ቦታ ላይ ማን ይቀመጣል የሚባለው ለኢትዮጵያ ህዝብ ግልጽ ነው። በጠቅላይ ሚኒስትሩ ቢሮ በአሁን ሰዓት ማን መግባት አለበት ለሚለው ለኦሮሞ ህዝብም ለኢትዮጵያ ህዝብም ግልጽ ነው፣ እየተባለ ነው፣ እየተነገረው ከሀገር ውስጥም ከውጭ ሀገርም እየተነገረ ነው። ይሄም ምክንያት አለ። ምክንያት ያለውም ደግሞ አሁን ላለንበት ለውጥን ለማምጣት ሽግግርን ለማምጣት የህዝብን የበላይነት ለማረጋገጥ የህግን የበላይነት ለማረጋገጥ ከግል ጥቅም ይልቅ የሀገርንና የወገንን ጥቅም በእንዲህ አይነት ቋንቋ ሲናገር የነበረው አቶ ለማ መገርሳ ነው። ህወሓት ለማድረግ የሚፈልገው የወታደር አገዛዝና ወይም ከኋላ ያለ ይሄ ሳይለንት ኩዴታ ነው ይሄ የተባለው በእኔ አነጋገር እንዲያውም በህዝብ ላይ ጦርነት እንደማወጅ ነው እኔ አድርጌ የምወስደው እንጂ እንደ አስቸኳይ ጊዜ ሁኔታም አይደለም። ከዛ ጋር የሚጋጭ ነው የሚሆነው የአቶ ለማ ወደ ስልጣን መምጣት። የህዝብ ጥያቄ ከሆነ የሚያወላዳ አይደለም፣ የሚያሻማ አይደለም። የህዝብ ፍላጎት ከሆነ ምንም ወይንም ደግሞ ለውጥን በአዝጋሚ መንገድ ለውጥን ለማምጣት እና ዲሞክራሲን ለማደርጀት እና ሁሉን የሚያሳትፍ ዘለቄታዊ የሆነ የኢኮኖሚ እድገትን ለማምጣት ከተፈለገ የህዝብ ጥያቄ ግልጽ ነው። ግን ለዛ የተዘጋጀው አይመስለኝም። በአጠቃላይ ግን ይሄ የሪፎርም ኃይል እና የሪአክሽን ኃይል አሁን እየሊጋጩ ኮሊዥን ኮርስ ላይ ናቸው የሚመስለኝ ነው። ስለዚህ ተስፋ የተደረገበት ይሄ ጥገናዊ ለውጥ ከውስጥ የሚመጣ ከላይ የሚመጣ ከስልጣን የሚመጣ ጥገናዊ ለውጥ እና ከህዝብ መካከል የሚመጣው ለውጥ ፍላጎት
እየተጋጩ ነው ያለው። ስለዚህ ስናስበው የነበረው ሰላማዊ ሽግግር ሊቀጥል ይችላል ወይ? አንድ ነገር ብቻ ከሆነ ነው ሊቀጥልም ይችላል። አቶ ለማ መገርሳ ህዝብን ሰምቶ የህዝብን ፍላጎት ሰምቶ የህዝብን ጥያቄ ለመመለስ የተዘጋጀ ሰው ነው። ሌላው ግን ከሱ ውጪ የሚመጣው ግን የግል ጥቅምን ስም ሳንጠቅስ የግል ጥቅምን ወይም የቡድን ጥቅምን ወይም የኦሊጋርክ የተባለውን ጥቅም የዛን ጥቅም ለማራመድ የሚመጣ ብቻ ነው። እነዚህ ሁለት ኃይሎች ግን they are on a collision course ዛሬ። አመሰግናለሁ ጃዋር። አንተስ ምንድን ነው የምትለው? እንግዲህ ቦታው ባዶ ነው። እነሱም ሰውን ለመተካት እየተንቀሳቀሱ ነው። እስቴን ኦልሬዲ ግልጽ በሆነ ቋንቋ ስለተፈታተ ነው። ምን ፖቴንሻል አለና ማን ነው ያላቸው? እስኪ ያደግ በአሁኑ ሰዓት በአሁኑ ቀውስ አገር ባልተረጋጋበት ሰዓት እነሱም በተረበሹበት ሰዓት ቤታቸው የተረበሸ ከተማ በሆነበት ሰዓት ማን ነው ያላቸው? ምን ይሰጥ መጨረሻ ሰላም? እንግዲህ የቅድም ጸጋይ ነው መሰለኝ የተናገረው ይሄ ቀውስ የጀመረው መለስ ከሞተ ወዲህ ነው። አንዱ የመለስ ሞት የሊደርሺፕ ቮይድ ፈጥሯል፣ የአመራር ቮይድ ፈጥሯል። ጥሩ የሚሆን መጥፎ አመራር ኮንትሮል ሊያደርግ የሚችል አመራር አልመጣም። ከዛ ወዲህ የተለያዩ ኮርስ ኃይለማርያምን ለጊዜያዊ እዛ አስቀምጠውት ከኋላ ሲመዘውሩት ነበረ። ሆኖም ህወሓቶች ራሳቸውን በውስጣቸው አልተስማሙም። የህወሓት ሊቀመንበር የነበረው አባይ ወልዱ አልቻለም፣ ተፈንግሏል። አሁን በሱ የተኩትም ከሱ ምንም የሚሻል አይደለም ደብረጽዮን እና በህወሓት ውስጥ የለም። ባለፉት ዓመታት ግን በተለይ ህዝባዊ አመፁ እየጠነከረ በሄደ ቁጥር ስርዓቱ ለውጥ ፈላጊ የህዝብ አመለካከት ያላቸውን አትሊስት ህዝቡን ሊያዳምጡና ህዝብ ሊያዳምጣቸው የሚችሉ አመራሮችን ወደፊት ለማውጣት የተገደደበት ሁኔታ ነው ያለው። በተለይ በሁለቱ ተቃውሞ በጸናበት በአማራና በኦሮሚያ ክልሎች የህዝቡን ቋንቋ ሊናገሩ የሚችሉ የህዝቡን የልብ ትርታ አይተው ሊናገሩ የሚችሉ አመራሮች መጥተዋል። በዛም ጋር ደግሞ በቂም ባይሆን አጥጋቢም ባይሆን ህዝቡ ወደ የት እየሄደን እንዳለ አቅጣጫውን በማየት እንደዛ አይነት እርምጃዎች ወስደዋል። በትልቁ ለማ መገርሳ ኦሮሚያ ውስጥ፣ በቀጥሎም ደግሞ ገዱ በአማራ ክልል ለውጦችን አምጥተዋል። የክልሉ በየክልሎች የክልል ፖሊሶችና ወጣቶች ለረጅም ጊዜ ሲገዳደሉ የነበሩት ያ እንዲቆምና አብረው እንዲሰለፉ ማድረግ ተችሏል። በክልል የነበሩ ፖለቲካ እስረኞችን መፍታት ችለዋል። ከህዝቡ ጋር መቀራረብ ነገር ሲመጣ ወታደር መላክ ብቻ ሳይሆን ወደ አካባቢው ሄደው ህዝቡን የማናገር ሁኔታ አድርገዋል እና የህዝቡን አመለካከት አድርገዋል። ከዛም አልፎ ደግሞ በህዝቦች መካከል እሳትና ጭድ ከማድረግ ይልቅ እጅና ጓንት ለማድረግ የሞከሩበት ሁኔታ ነው ያለው። እኔ ሁለት ሰው ብቻ ነው የሚታየኝ አሁን በዛ ውስጥ በኢትዮጵያ ውስጥ በኢህአዴግ ውስጥ በኢትዮጵያ ውስጥ ሌሎች አሉ። ሲንስ ኢህአዴግ ከውጭ አምቶ ሌላ ያስገባ ለማለት ቱ ራዲካል ሆኖ ስለሚታየቸው ለእነሱ በዚህ ስርዓት ውስጥ የሚታዩኝ ለማ መገርሳ ከኦሮሚያ፣ ገዱ አንዳርጋቸው ከአማራ ክልል የሚታዩኝ ከሚናገሩት ነገር ከሰሩት ስራ የህዝብ ትርታን ማስተጋባት ችለዋል። የህዝብ ቀልብን መሳብ ችለዋል። እነዚህ ሁለቱ ግለሰቦች ናቸው ያሉት። ኦፍኮርስ ሞር ስራ የሰራው ለማ ነው፣ ትራንስሴንድ አድርጓል። ገዱም ቢሆን በዚህ ላይ ጉብዝናን ያሳየ ጠንካራ አመራር ሆነዋል። እነዚህን ግለሰቦች ወደ ላይ ማውጣት ከተቻለ ወደፊት መሄድ የሚቻል ይመስለኛል። ኢህአዴግ እንደ ኢህአዴግ ወደ ላይ የሚመጣውም አመራር መነሻ መሆን ያለበት እንደ አመለካከት ድህረ ኢህአዴግ ድህረ ህወሓት ውስጥ እየገባን ነው። ስኬል ባለፈው በኦሮምኛ ስንወያይ ሶስት አይነት ኢህአዴጎች እንዳሉ ሲና አንስቶ ነበረ። አንዱ ምንም ለውጥ አያስፈልግም፣ እስካሁን እየመጡ ያሉ የለውጥ አመለካከቶችን ጨፍልቀን ወደ ነበረበት አምባገነናዊ ስርዓት መመለስ አለብን ብሎ የሚያስቡ አሉ። አንዳንዶቹ ወደዛ ለመመለስ የህዝቡ ቁጣም እኛም አቅምም የለንም፣ ስለዚህ የተወሰኑ ጥገናዊ ለውጦችን በማድረግ የህዝቡን ቁጣ በማርገብ ኢህአዴግን ከአብሶሉት ዲክቴተርሺፕ ወደ ቤኖቨለንት ኦቶሪቴሪያን ሪጂም በመለወጥ መቆየት አለብን የሚሉ አሉ። በወዴድ ውስጥም በባዴን ውስጥም በሌላም ያሉ አሉ። የጥቂት ደግሞ ቅድም እንዳልኩ እንደ ለማና እንደ ገዱ ያሉ ሁለቱንና የተወሰኑ ሌሎች ሰዎችን ብቻ መጥቀስ የምችለው በእርግጠኝነት እነዚህ ደግሞ ድህረ ኢህአዴግ ውስጥ ገብተናል፣ ከእንግዲህ የኢህአዴግ ሚና
ፖለቲካ ሽግግሩን ወደ ዲሞክራሲ የሚደረገው ሽግግር ማመቻቸት እንጂ ራሱ መልሶ እንደ ትልቅ ኃይል ማቆም አይችልም የሚል በተለይ ለማዚ ላይ በደንብ አስምሮበት ተናግሯል። ገዱም ራሱ አይ ቲንክ የኦሮሞና የአማራ ተወካዮች ባርዳር ሲገናኙ በደንብ ተናግሯል። ይሄንን ያመነ ሰው ነው ወደ ላይ መውጣት ያለበት። ይሄንን ያመነ ሰው እንደ ጠቅላይ ሚኒስትር የሚሆን እንደ ማንኛውም ሮል በፌደራል ደረጃ የእሱ ኃላፊነት አንድ እና አንድ ነው። እንደ የሞግዚታዊ ባለስልጣን ሽግግርን የመምራት ሽግግርን ፋሲሊቴት የማድረግ ስራ ነው መስራት ያለበት። ሮድ ማፕ የማዘጋጀት በምን አይነት አካሄድ በምን ጊዜ ውስጥ ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት የሚደረግ ሽግግር ይደረጋል፣ ምን አይነት አሰራር ይሰራል የሚለውን ከተቃዋሚው ኃይል ጋር ቁጭ ብሎ ተወያይቶ ወደፊት ለመሄድ የሚችል አመራር ነው የሚገባው። እነዚህን ግለሰቦች ለኦልሞስት ወደ ለፊት ከመጡ በኋላ ያሉትን አማራጮች በሙሉ ስንመረምር ነበረ። የእነሱን ባክግራውንድ ስናጠና ነበረ። የእነሱን ፖሊሲ ስናጠና ነበረ። ከፕራይቬት ህይወታቸው እስከ የፖለቲካ አመለካከታቸው እና የፖሊሲ የማስፈጸም አቅማቸው ስናይ የሚታየኝ ለማ መገርሳ ነው በጠቅላይ ሚኒስትር ደረጃ ሊሄድ የሚችለው ምን የሚችለው። ይህንን እኔ ለሰውየው ካለኝ ምናምን ሳይሆን በአሁኑ ወቅት ሀገር ሊያረጋጋ የሚችል ለሀገር ተስፋ ሊሰጥ የሚችል በንግግርም ይሁን በስራው ትዕግስት የሚኖረው በራሱ ፓርቲ ውስጥም ሆነ ተአማኒነት የሚኖረው ከፓርቲው ትራንስሴንድ ማድረግ የሚችል በራሱ ኮንስቲቱዌንሲ ክልል ውስጥ ተአማኒነት ድጋፍ ያለው ከዛ አልፎ በፌዴራል ደረጃ ተአማኒነትና ተሰማኝነት ሊኖረው የሚችል በዛ ላይ ደግሞ እውቀትና ከእውቀትም የበለጠ ኤክስፒሪየንስ ልምድ ያለው የፖለቲካ ልምድ ያለው ሰው በጣም ዴሊኬት የሆነ አሰራር ነው ከእንግዲህ የሚመጣው። በአንድ በኩል ኤስታብሊሽመንት የምንለው ስታተስ ኮ የምንለው በኢህአዴግ ውስጥ በህወሓት ውስጥ ያሉትን ሰዎች እየገፋም እያሳመነም ወደፊት ይዟቸው ሊሄድ የሚችል፣ በሌላ ወገንም ከተቃዋሚ የሚመጣውን ተጽዕኖ በአኮሞዴትም እያደረገ ዊዝስታንድ እያደረገ ማለትም እየተቀበለም ብዙም ደግሞ ሳይሄድ ባላንስ እያደረገ እያቻቻለ ወደፊት ሊመራ የሚችል አንድ። ሌላው መጨመር የምፈልገው ይሄን ማድረግ የሚችል ሰው ነገ ትልቅ ስልጣን ላይ ደራደራለሁ የሚል ሰው ሳይሆን እንደ ዴክለርክ ሳውዝ አፍሪካ ላይ የዴክለርክን ከቦታ ለየት የሚያደርገው ምንድን ነው? ያ ፓርታይ ሲስተም እንዳለቀለትና ከእንግዲህ ወደ ዲሞክራሲ እንደሚሄዱ በዛ የዲሞክራሲ ውስጥ የእሱ ኮንስቲቱንሲ የነጩ ኮንስቲቱንሲ ጥቅም እንዲጠበቅ፣ ሆኖም ግን ከዛ ፊት የነበረው የመድበላዊ ስርዓት እንዳለቀለት ያንን ፋሲሊቴት ማድረግ ነበር። እና ዲክለርክ በአዲስቷ ሳውዝ አፍሪካ ውስጥ ስልጣን ይኖረኛል ብሎ ፈጽሞ ያሰበ ሰው አይደለም። ኦፍኮርስ ተወዳደረ ምናምን፣ ግን ኢትዋስ ክሊር ቱ ሂም የዛ ዞን የሚያክል አምቢሽን አልነበረውም። ክሊር ነበር የፖለቲካል ስፔክትረም ወዴት እንደሚሄድ። አሁን ካለው ሁኔታ እኔ እንደሚታየኝ ኢንፋክት ኢህአዴግም ኢትዮጵያም እድለኛ ይመስሉኛል። ለማን እንደ ለማ አይነት ሰው መኖሩ ልምድ አለው፣ ብቃት አለው፣ በተጨባጭ ስራ አሳይቷል። ከሁሉም የበለጠ ደግሞ ፖለቲካል ካፒታል አፍርቷል። እኔ ይገርመኛል ኢህአዴግ ውስጥ የዚህን ያህል የዛሬ ሁለት ዓመት እንደው ኢህአዴግ ውስጥ የዚህን ያህል ተደማጭ ስሙን የምንጠራው ሰው ይመጣል ብሎ ያሰበ ሰው ያለ አይመስለኝም። ነው በስራ ነው ያገኛት። የሚደረግለትን ሙገሳ ከዛ ስርዓት ውስጥ ወጥቶ ማግኘት ማለት ኢት ኢዝ ኖት ኤ ሲምፕል አቺቭመንት። ይሄንን በሌላ ወገን ደግሞ አሁን ከእስር ቤት የወጡት የፖለቲካ አመራሮች እና ጋዜጠኞች፣ አክቲቪስቶች ደግሞ የራሳቸው የሆነ ትልቅ የፖለቲካ ስብና የፖለቲካል ካፒታል መገንባት ችለዋል። ስለዚህ እነዚህ ሪፎርሚስት የሆኑ ለውጥ ፈላጊ የሆኑ በኢህአዴግ ውስጥ ያሉ አመራሮች፣ በነገራችን ላይ ለማን ብቻ አይደለም እያልኩ ያለሁት፣ ገዱንም ወደ ላይ ማምጣት ያስፈልጋል። እንደ ንጉሱንም ወደ ላይ ማምጣት ያስፈልጋል። ኢህአዴግ ሳይፈረካከስ ብትንትኑ ወጥቶ ወደ ደስት ቢን ሳይጣል የመፍትሄ አካል መሆን ከፈለገ በኢህአዴግ ውስጥ የሰው በህዝቡ ተሰሚነትና ተቀባይነት ያገኙትን ግለሰቦች ወደ ፌዴራል ማምጣት መቻል አለበት። በኦሮሚያ ክልልና በአማራ ክልል ያደረጓቸውን ሪፎርሞች በፌዴራል ክልል ሪፎርም በማድረግ ወደ ዲሞክራሲያዊ ሽግግር እንዲያዘጋጁ ከተፈለገ እነዚህን ግለሰቦች ማምጣት አለባቸው። እነዚህን አላመጣ ብለው
እነዚህ ሰዎች አሁን እንደምንሰማው ገዱ ላይ እንደሚደረገው አይነት መሰሪነት ለማ ላይ እየተደረገ ያለውን አይነት መሰሪነት አድርገው በጥቅማ ጥቅምና በቡድን ፍላጎት ተያይዘው ከመጡ እነዚህ ሰዎች የህዋትን በወታደሪና በድነቱ ያለውን ያፈርሳሉ ብለው እነዚህን ሰዎች ቀብረው ለነሱ የሚላላኩ ሌሎች ኃይለማርያሞችን እናመጣለን፣ ሌላ ሙክታር ከዲሮችን ወደ ላይ እናመጣለን ካሉ በእርግጠኝነት የምነግርህ የእነሱ እድሜ በወራት ሳይሆን በሳምንታት ነው የሚያጥረው። ህወሀት ሀገሪቷን ተቆጣጥሮ መሄድ አይችልም ከእንግዲህ በኋላ። ህወሀት ከእንግዲህ በህዝቡ በጎ ፈቃድ ብቻ ነው ሊቆይ የሚችለው። ህወሀት ኢህአዴግ ከእንግዲህ ኢትዮጵያ ላይ መቆየት የሚችለው ህዝቡ ለሽግግር እንፈልግሃለን ብሎ በሰጠው ጊዜ ብቻ ነው። ኢህአዴግ የሽግግር አካል ሊሆን አይችልም፣ ወደዛ እርምጃ ለመውሰድ አይፈልግም ካለ ይህ ህዝብ በሳምንታት ውስጥ ብትንትኑን ያወጣዋል ይህን ስርዓት። ስለዚህ እነ ለማን ወደፊት የማያመጡ ካመጡ ትንሽ ጊዜ ይገዛሉ። ኦሮሚያ ውስጥ እኮ ለህወሀት እነ ለማ ብዙ ጊዜ ገዝተውላቸዋል፣ እየር እየር ንሀፍ አሁንም የዛችን ያህል አንድ ስድስት ወር አንድ ዓመት በፌዴራል ደረጃ ሊገዙላቸው ይችላሉ። እነዚህን አላመጣ ብለው ግን በጥቅማ ጥቅም የእነሱ ሎሌ የሆኑትን ሰዎች ሌሎችን አስመሳዮች ይዘው የሚመጡ ከሆነ ምንም ነገር ሁለት ቀን ሳያድሩ ግልብጥብጣቸው የሚወጣው። ምክንያቱም በዚህ ልጨርስልህ፣ አራት ኦፕሽኖች ናቸው ኢትዮጵያ ውስጥ ያሉት። አንዱ ይህ የህዝብ አመፅ ተኮላሽቶ ተደርምሶ የህወሀት የበላይነት እንደ ቀድሞ መመለስ፣ ፎርስ የማይታሰብ ምናምን የማይቻል በጣም ጥቂት ነው ያለው። ሁለተኛው እነለማ የጀመሩት ኢህአዴግን ለውጦ ወደ ዲሞክራሲ የማሸጋገር ሂደት እነሱ በፌዴራል ደረጃ ስራ ላይ ማዋል ከቻሉ ትሩ ኔጎሽየትድ ፓክት ትራንዚሽን የምንለው በኤሊቶች መካከል በሊቃን መካከል በሚደረግ ውይይትና ድርድርና ክርክር ወደ ዲሞክራሲያዊ ለውጥ፣ ሶስተኛው ስርዓቱ ለዛ ወደዛ የሚያደርገውን መንገድ እየዘጋ ከሄደ የህዝቡ አመፅ ስርዓቱን ደርምሶ በመጣል በአብዮታዊ ኃይል አዲስ መንግስት ማቋቋም፣ የህዝቡ አመፅ ብቁ አመራር ካላገኘና ትክክለኛ መንገድ ላይ የማይሄድ ከሆነ ስርዓቱ የማይዳከም ከሆነ እርስ በርሱ ስርዓቱና ተቃውሞው አንዱ አንዱን በማዳከም አብሮ ሲወድቁ ሀገር አፍርሰው ሊሄዱ ይችላሉ። ካውንተር ሪቮሉሽን፣ ትራንዚሽን ትሩ ኔጎሽሽን፣ ሪቮሉሽነሪ ትራንዚሽን ኦር ስቴት ዲስኢንትግሬሽን፣ አራቱም ሊመጡ ይችላሉ። እንደኔ ማንኛውም አይምሮ ጤነኛ የሆነ የኢትዮጵያ ሰው ኦፕሽን ቱን ነው የሚፈልገው። ኦፕሽን ቱ ግን አሁን መጨረሻ ሰዓት ላይ ደርሳለች። እነዚህን ሪፎርም ማይንድ ሰዎችን ወደፊት ለፊት የማያወጡ ከሆነ በቄሮም ሆነ በሌላው እንቅስቃሴ ያኛውን ቻፕተር ዘግቶ ስርዓቱን በሪቮሉሽነሪ ወይም ደግሞ በስርዓቱ ሙሉ በሙሉ በመፈንገል ዲሞክራሲያዊ ስርዓት ወደ ማምጣት ውስጥ የሚደረግ እንቅስቃሴ አለ። ይሄ ደግሞ ይህን የማያምን ከሆነ ህወሀትና ኢህአዴጎች ባለፈው ሳምንት የሆነውን ማየት አለባቸው። ይሄ በብሔራዊ ደረጃ ደግሞ ሪፕሊኬት ከተደረገ በሳምንታቱ ስርዓቱን ብትንትሩን ማውጣት እንደሚቻል በተጨባጭ የታየ ይመስለኛል። ጥሩ እንግዲህ ጸጋዬ፣ ወደ አንተ ልመጣ ነው። የመጨረሻውን ጥያቄ ከመጠየቄ በፊት አንተንም እጠይቅሃለሁ። ሕዝቅኤልና ጀዋር የሚሉት ምንድን ነው? ኢህአዴግ አሁን ባለበት ሁኔታ፣ አገሪቷም አሁን በደረሰችበት ሁኔታ በሰላም አገርም ሳይጎዳ ህዝብም ሳይጎዳ በሰላም ሽግግር ለመፍጠር ከተፈለገ ወደፊት መምጣት ያለበት እና ይህንን ቦታ መሙላት ያለበት የኦሮሚያ ጊዜያዊው ፕሬዚዳንት አሁን ፕሬዚደንት የሆነው አቶ ለማ መገርሳ ነው የሚል ነው። ለዚህ ያቀረቡት ምክንያት አንደኛ ሰላምን ለማስጠበቅ አቅሙ አለው፣ ለማስተዳደር የህዝብን አንድነት ለመጠበቅ እና ህዝቦችን አቀራርቦ ህወሀት ለዘመናት ሲያደርግ እንደነበረ ሳይሆን የህዝቦች እኩልነትን ስለሚያምን የህዝቦችን አንድነት ጠብቆ አገሪቷን በሰላም ይዞ ለአጭር ጊዜም ቢሆን ወደፊት መራመድ የሚችል ሰው ለማ መገርሳ ነው የሚል ነው። ስለዚህ ዝግጅቱም ብቃቱም ፍላጎቱም ያለው ለማ መገርሳ ነው ባይ ናቸው። ምንድን ነው የምትለው ዶክተር ሰብከ? እሺ፣ አሁን ባለንበት ሁኔታ የሚያስፈልገው አመራር አይ ቲንክ የሽግግር ጊዜ አመራር ነው፣ ትራንዚሽናል ሊደርስ ነው የሚያስፈልጉ። እና እነዚህ የሽግግር ጊዜ አመራሮች ደግሞ ዋና ስራቸው የሚሆነው ሶስት ነገር ነው። አንደኛው ሰላም ነው። አሁን ባለው ሁኔታ ብዙ ውጥረት ስላለ ያንን ውጥረት ማርገብና ወደ ኖርማል ወደሆነ ኑሮ ወደ ሰርክ ጊዜ ኑሮ እንዲመለስ ህይወት እንዲረጋጋ ማድረግ ያስፈልጋቸዋል። ሁለተኛው ፍትህ ነው። ፍትህ ሲባል በጣም ብዙ የተጎዱ ሰዎች አሉ፣ ብዙ የተፈናቀሉ ሰዎች አሉ፣ ብዙ የቆሰሉ የደሙ ገና
ከእስር ቤት ይወጡ ከእስር ቤት ወጥተው ያላለቁ በጣም ብዙ የመብት መድፋፋት ላለፉት ብዙ አመታት የኖረበት ሀገር ስለሆነ የፍትህን ጥያቄ መመለስ የሚችል ሽግግር ጊዜ አመራር ነው። ሶስተኛው ህዝብን የሚሰማ አካታች የሆነ ልበሰፊ ዲሞክራሲ ለማምጣት የሚችል ነው። ሶስት ጥያቄዎች ሁሉ ጊዜ እነዚህ ሶስት ነገሮች ተያይዘው የሚሄዱ ናቸው ለሽግግር ጊዜ ማለት ነው። ሶስት ማለት ዲሞክራቲክ ፕሮሰስ ሪስፖንዲንግ ቱ ጃስቲስ አንድ ብሪንጊንግ አባውት ኦ ብሮከሪንግ ፒስ። እነዚህ ሶስቱን ነገሮች ማድረግ የሚችል አመራር ነው የሚያስፈልገው። ስለዚህ ሰላምና መረጋጋት ማምጣት የሚችል ምላሽ ሰጪ የሆነ ሪስፖንሲቭ የሆነ ቱ ዘ ዲማንድስ ኤንድ ኒድስ ኦፍ ዘ ፒፕል አሁን ባለው ሁኔታ ያለውን ውጥረት አርግቦ እርቅና አብሮነትን መያያዝን ሊፈጥር የሚችል ድልድይ መሆን የሚችል እና ሽግግርን ማቀላጠፍ የሚችል facilitating and expediting transition to a more just, a more democratic, a more inclusive society. ይሄን ለማድረግ ደግሞ የሚያስፈልጉት መሰረታዊ ባህሪያት በግለሰብ ደረጃ ምን ፈልጋቸው ከሆነ ህዝብን የሚሰማ ለመስማት ፈቃደኛ የሆነ ምክንያቱም ይሄ አመጽ ቢያንስ ከ2011 ጀምሮ ምን ሰማው ለሙስሊሞች እንቅስቃሴ ጀምሮ ድምጻችን ይሰማ። ይሄ አመጽ ሲል የነበረው ማስተር ፕላኑን ሲቃወም የተለያዩ ፖሊሲዎችን ሲቃወም ስሙን ነው። መንግስት ህዝብን አይሰማም ነበር። ልማት አመጣለው ለልማት ስል ይሄን አደርጋለው ይሄንን አፈርሳለው ይሄንን ቆርጣለው ነበር የሚለው ሰው ደግሞ ይው ልማት አለ እኛም አለን እኛ አንታያችሁም እንዴ ነው ሄዶ ወደ የፖሊሲ ለውጥ ተመጠየቅ አልፎ የሥርዓት ለውጥ ወደ መጠየቅ ደርሷል አሁን ህዝቡ። እና ምንድነው ይሄን ሁሉ እዚ ውጥረት እዚ ድረስ ያደረሰው ይሄን ሁሉ ቀውስ ያመጣው ቢባል መንግስት ህዝብን መስማት አለመቻሉ ነበር። እና አሁን የሚያስፈልገው አመራር የሽግግር ጊዜ አመራር ህዝብን የሚሰማ ለመስማትም ፈቃደኛ የሆነ ነው። ኦሮሚያ ውስጥ እና አማራ ክልል ውስጥ ባለፉት ጥቂት ወራት የምናየው ነገር ክልል ውስጥ ህዝብን የሚሰማ የህዝቡን የክልሉን ህዝብ ጥያቄ ከመመለስ ውጪ ሌላ አማራጭ የለም። ያዴ ህዝብን ካልሰማና የህዝብን ጥያቄ ካልመለሰ ወደፊት ምንም ምዕራፍ የለውም ብለው የቆረጡ መሪዎች በራሱ በኢህአዴግ ውስጥ መነሳታቸው እና አሁን እንደዚህ አይነት አመራሮች አሉ በያምናለሁ። ቀደም ጀዋር እንዳለው በአማራም በኦሮሚያም እንደዚህ አይነት ሰዎች በአደባባይ ወጥተው መናገር ጀምረዋል። ሁለተኛ ቀደም እንዳልኩት ምላሽ መስጠት የሚችል ኢንፋክት ኮምፓሽኔት ጋቨርናንስ ስለሚያስፈልጋው ብዙ ቁስል ያለበት ሀገር ስለሆነ እነዛን ቁስሎች ለመፈወስ የሚችል ለማስተማም የሚችል ኮምፓሽኔት ጋቨርናንስ ኦፈር ማድረግ የሚችል ሰው ያስፈልጋል። የኃይልን ተግባር ለማስቀረት የሚችል ምክንያቱም ብዙ የኃይል ተግባር አለ ብዙ ቫይለንስ አለ ሰራዊት ተለቆ በአገሪቱ ውስጥ አለ እና ይሄን ሰራዊት መሰብሰብ የሚችል እና የኃይል ተግባር ከህዝቡ ህይወት ውስጥ እንዲወጣ መቀነስ የሚችል አትሊስት መሰብሰብ የሚችል የፖለቲካ ምህዳሩን ማስፋት የሚችል ይሄን ለማድረግ ደግሞ ፈቃደኝነትም ዝግጅትም ብቃትም ችሎታም ያለው ሰው ወይም ቡድን ያስፈልጋል። ሽግግርን ለማምጣት ከተቃዋሚዎች ጋር ለመነጋገር ድፍረቱም ብቃቱም በራስ መተማመኑም ያለው በጣም ልብ የሚነካ ነገር ሰሞኑን ያየሁት አቶ በቀለ ገርባ ሲፈታ አዳማ ሲሄዱ የአዳማ ከንቲባ ወይዘሮ አዳነች ሄዳ ተቀብላው ንግግር አድርጋ አብራው ተቀምጣ ትታይ ነበር። ኦቦደ ቀባባሪው ሻሸመኔ ሲገቡ የሻሸመኔዋ ከንቲባ ወይዘሮ ጠይባ ሄዳ ተቀምጣ ከሳቸው ጋር ሆና ተቀምጣ አያለው። በጣም ልብ የሚነካ ነገር ነው ይሄ። በቢሾፍቱ የተወሰኑ የወላይታ ተወላጅ ሰዎች በአየር ኃይል ግቢ ውስጥ በተለያየ ምክንያት እስካሁን በደንብ የተጣራ ነገር የለም ተጠልለው አሉ ሲባል የቢሾፍቱ ህዝብ እነዚህ ሰዎች ተገደው አይመለሱም ዜጎቻችን ናቸው አስፈላጊውን ጥበቃና አስፈላጊውን እርዳታ እናደርግላቸዋለን ምግብ እናደርሳለን ብላ ወጣ የተናገረችው የከተማዋ ከንቲባ እንደዚህ አይነት እነሱን በማይወዷቸው ሰዎች ጋር እንኳን ሄደው እጃቸውን ዘርግተው ለመነጋገር የሚደፍሩ ሰዎች የመጡበት ጊዜ እንደሆነ እያየን ነው። ይህ ማለት ምንድነው? ኦህዴድ ውስጥ አሁን ያሉ ሰዎች ተቃዋሚዎቹን የመፍራት ዝንባሌ አይታይባቸው አብረው የመቀመጥ የማድመጥ እና ርህራሄም የማሳየት
ሁኔታ እያሳዩ ያሉ ይመስለኛል። ስለዚህ ሽግግርን ለማምጣት ከተቃዋሚዎች ጋር ከሌሎች ከነሱ ጋር ያሉኑ ሰዎችን በራስ መተማመን መንፈስ በብቃት ቀርበው ተጨባብጠው ጠርተው የጋራ ችግርን ለመወያየት ዝግጅት ያላቸው አመራሮች ያስፈልጋሉ። ባጭር አገላለጽ ምን አይነት ሰው ነው የሚያስፈልገን? ልበሰፊ የሆነ ሁሉንም ሰው ለመቀበል የሚችል የትሁት ፖለቲካን መጠቀም የሚችል ይሄ ግራንድ ስታንዲንግ የሌለው ትልልቅ አምቢሽን የሌለው ሰው ነው የሚያስፈልገው። ቀደም ጀዋር እንዳለው እንደ ዴክለርክ አላፊ እንደሆነ የሚገባው ይሄንን ብቻ ለማድረግ በዚህ ጊዜ እዚህ ያለው ሰው ነው። ከዚህ ጊዜ በኋላ አላስፈልግም የሚል ምንም ነገር ቢመጣ እቺን የጀመርኳትን ስራ ልጨርስ የሚል ግራንድ ስታንዲንግ የሌለው ግራንድ አምቢሽን የሌለው የትሁት ፖለቲካን ማንቀሳቀስ የሚችል ሰው ነው። ቀደም ሲል እንዳልኩት ብዙ ችግር ብዙ መከራ ያየ ህዝብ ስለሆነ ለዛ መከራ የሚመጥን ምላሽ መስጠት የሚችል ጊዜያዊም ቢሆን ላጭር ጊዜም ቢሆን ርህራሄ ያለው የተሞላው አስተዳደር ማስፋፋት የሚችል ደራሽ የሆነ ችግሮች ሲኖሩ እዛ ቦታ ላይ መገኘት የሚችል አደጋ ሲደርስ እዛ ቦታ ላይ መገኘት የሚችል ህዝብ ጋር ሄዶ አሁን አቶ ገዱ በቅርብ ወልዲያ ላይ እንዳደረገው ማለት ነው ህዝቡን በቀጥታ የተበደለውን እዛው ሄዶ አግኝቶ ጥያቄውን ሰምቶ መነገር ያለበትን ተናግሮ ማጽናናት ያለበትን አጽናንቶ ወደ ቤቱ መሄድ የሚችል እንደዚህ አይነት ርህራሄ ያለው አስተዳደር ማድረግ የሚችል ህዝብን ማቀራረብ የሚችል እነዚህ ሁለቱ አሁን በአማራ ክልል በኦሮሚያ ክልል ያሉ አመራር ሰዎች ተደጋግመው ያደረጉት ነገር ቢኖር በፍጹም ባልተጠበቀ ሁኔታ የጀስቸር ነው ያደረጉት። ብዙ ይዘቱ የሌለው ገና ግን አትሊስት ህዝብን የማቀራረብ ተግባር አድርገዋል። ሰው መነጋገር መግባባት እንዲችል የጋራ የሆነ ብሶት የጋራ ፍርሃታቸውን አንደኛው የሌላኛውን ፍርሃት ይዞ እንዲናገር ማድረግ የቻሉ ይመስለኛል። እና ለተወሳሰቡ ችግሮች ምክንያቱም የዛ ሀገር ችግር እጅግ ውስብስብ ስለሆነ ለነዚህ ተወሳሰቡ ችግሮች መፍትሄ ለመፈለግ የሚችል ስብዕና ጽናትና ትግስት ያለው ሰው ምክንያቱም አሁን የጽናት ሆኗል ነገሩ it's a test of patience a test of perseverance እና who blinks first ወደሚለው ደረጃ ገብተናል እኮ አሁን ማን መጀመሪያ አይጫውንስ በቃኝ ይላል የሚለው ጋር ደርሰናል። ለዚህ ለተወሳሰበ ጊዜ የተወሳሰቡ ችግሮች ለገጠሙት አገርና ህዝብ ጽናት ትግስት ቴምፐራመንቱ ሁሉ ያለው የሚጸና ሰው እንደዛ አይነት ሰው ያስፈልገናል ብዬ አስባለሁ። እና ይሄንን ማን እንደዚህ አይነቱን ክራይቴሪያ ማን ያሟላል ሲባል ትናንትና በሶሻል ሚዲያ ላይ የጻፍኩት ነገር ነበር። ለኔ ኢህአዴግ ውስጥ ያለ ሰው ይሄንን ያድርግ ከሌን ምረጥ ምናምን መባል በጣም ከባድ ጥያቄ ነው። እነዚህ ሰዎች ስንቃወማቸው የኖርናቸው ሰዎች እነሱ ይሄን ነገር ለዚህ መፍትሄ ያመጣሉ ብዬ ድምጼን ለመስጠት በጣም ያስፈራኝ። በአጠቃላይ I hate the idea of endorsing this or that group or team እንዳልኩት እነዚህን ነገሮች አስቀምጬ ሳይ ምናልባት አንድ ተስፋ ይታየኛል። ለማ መገርሳ ይሄ የህዝብን ስሜት ሰምቶ የህዝብን ተስፋ በራሱ ቋንቋ ከህዝብ ጋር አላይን አድርጎ መግለጽ የቻለ ህዝብን ለማቀራረብ የተወሰነ እርምጃ የወሰደ በተቻለ መጠን አዘኔታና ርህራሄን ለተጎዱ ህዝቦች ያሳየ ሰው ነው ብያምናል። ከምንም በላይ ከተቃዋሚዎች ጋር ለመነጋገር ለመደራደር እና አስፈላጊ እርምጃ ለመውሰድ በራስ መተማመን ያለው ሰው ነው ብያምናል። እና ህዝብን ካላገለገልኩ ምን አባቱ ስልጣን የሚል ሰው ነው። እና ይሄ ሰው ምናልባት እድል ቢሰጠው ወደፊት የትራንዚሽናል ጊዜ መሪ ሆኖ የሽግግር ጊዜ መሪ ሆኖ አገሩን እና በአጠቃላይ ስርዓቱን ትራንስፎርም ለማድረግ ሊወሰዱ የሚገባቸውን እርምጃዎች ለመውሰድ ማቀላጠፍ ይችል ይሆናል የሚል ግምት አለኝ። ሙሉ እምነት የለኝም፣ የእንደዚህ አይነት አስተሳሰብ አለኝ። እና እሱ ጋር ያሉ ህዴድ ውስጥ ያሉ ቲሞች ወጣት ልጆች እንደዚሁም በአማራ ክልል ያሉ ተመሳሳይ የሆኑ ያመራር ቡድን አለ። እንደዚህ አይነት ሀቀኛ ልጆች ተቀራርበው የሆነ ያህል አብረው ቢሰሩ ለተወሰነ ጊዜ እነዚህ አሁን ከእስር ቤት የወጡትን መሪዎች አቀራርበው መቀየር ያለባቸው መሻር ያለባቸው አፋኝ ህጎችን አብረው እንዲሻሩ ተደርጎ ወደሚቀጥለው ምርጫ ዘመን ገብተው ቢያንስ
አገራዊ እርቅ ለሚያወርድ ምርጫ ለማምጣት የሚችሉ ስለሆነ እነዚህ አይነት ሰዎች በደንብ ቢታዩ መልካም ነው ላለው። ከምንም ነገር በላይ በዚህ ጊዜ መጠበቅ ያለብን ከግል አምቢሽን ይሄ ግራንድ ስታንዲንግ ፖለቲክስ ከእንደዚህ አይነት ነገር በጣም መጠንቀቅ ያስፈልገናል። በእንደዚህ አይነት ጊዜም ቢሆን በዚህ አጣብቂኝ ጊዜም ቢሆን እንደዛ አይነት የግል አምቢሽን ያላቸው ሰዎች ወደፊት ሊመጡ ይችላሉ። እየመጡም ነው፣ እየታየ ነው። ይሄንን ተጠንቅቀን ማየት አለብን። ህዝቡ ነቅቶ መጠበቅ አለበት። ምን ነገር ስቴክ ላይ እንዳለ አውቆ ምን አይነት እርምጃ ቢወሰድ ህወሓት እንደተለመደው የሚፈልገውን ሰው ሃንድ ፒክ የሚያደርግ ተላላኪ የሚመርጥ ከሆነ ሲኢኦ ለመቀየር የሚፈልግ ከሆነ ያንን ለማስቀረት አሁን ህዝቡ ምን አቅም እንዳለው ምን ኃይል እንዳለው አሳይቷል። ስለዚህ አንድ እርምጃ ከዚህ በኋላ አንድ መሳሳት ቢፈጽም ኢህአዴግ ሊሆን የሚችለው ነገር እነዚህ ሁለት ክልሎች ውስጥ ያሉ ህዝቦች ሶስት ቀን ቤታቸው ቢውሉ ሙሉ በሙሉ ኢህአዴግ ወደ ታሪክ ደስትቢን የሚገባ ይመስለኛል። እና ያንን የማይፈልጉ ከሆነ የመፍትሄው አካል መሆን የሚፈልጉን ከሆነ ጠቅላይ ሚኒስትር ኃይለ ማርያም በቀደም ሲናገሩ እኔም የመፍትሄው አካል መሆን ስለምፈልግ ሲሉ ነበር። እውነትም የመፍትሄው አካል መሆን የሚፈልጉ ከሆነ ግን እንደዚህ አይነት ሰው ወደ ዋናው ቦታ አምጥተው ተሰሚነት ያለው ሰው አምጥተው ወደ ሽግግር መሄድ የሚችሉበትን መንገድ ቢያመጡ መልካም ነው ብዬ አምናለሁ። ጥሩ ጸጋዬ፣ ወደ መጨረሻው ነጥብ ነው የምንሄደው። እንግዲህ እሱም አጭር የሆነ የመፍትሄ ሀሳብ አሁን ባለንበት ሁኔታ ውስጥ የመፍትሄ ሀሳብ አንድ ሁለት ነጥቦችን የማንሳት ነገር ነው። አድማጭ ተመልካቾቻችን እየተነጋገርን ያለ ነው የኢትዮጵያ የፖለቲካ ስርዓት ቀውስ በሚል ርዕስ ላይ ነው። ከኔ ጋር ያሉት ፕሮፌሰር እስቅኤል ገቢሳ፣ ዶክተር ጸጋዬ አራርሳ እና ጃዋር መሐመድ ናቸው። የእኛ የቴክኒክ ባለሙያ ፉአድ ነው። እንግዲህ ወደ መጨረሻ ላይ እየተቃረብን ነው። እስኪ እስቅኤል ከአንተ ነው የምጀምረው። እንግዲህ ኦልሬዲ የጠቅላይ ሚኒስትርነቱን ቦታ ስንነጋገር ምን አገር ምን ውስጥ አለች፣ ምን አይነት ሰውስ ያስፈልገናል አገር መሪነት በዚህ ሰዓት የሚለውን ነገር ስናነሳ ኦልሬዲ የነካካናቸው ጉዳዮች አሉ። እስኪ ለማጠቃለል ያክል አሁን ኢትዮጵያ ባለችበት ሁኔታ ውስጥ ምን ሀሳብ ነው የምታቀርበው? መፍትሄ ብለን የምታቀርበው ለፌዴሬሽኑ ምንድን ነው? የሚያሻግር ሁኔታ ለመፍጠር ወይ ደግሞ አሁን ካለበት ሁኔታ ለመውጣት አገር ምን መደረግ አለበት? ስባቸው ሁኔታው አስቸጋሪ ቦታ ላይ ደርሷል በብዙ አቅጣጫ። እርግጥም ጸጋዬ እንዳለው ስለ ግለሰቦች ለመናገር መድረሳችን ራሱ አስቸጋሪ ነገር ላይ እንደደረስን ነው የሚያሳየው። በኢትዮጵያ ውስጥ ታሪክ እየተሰራ ነው፣ ለውጥ እየመጣ ነው። ለውጥ ይመጣል፣ እንዴት ሆኖ ይመጣል ነው እንጂ ጥያቄው። ለውጥ እየመጣ ነው። አሁንም በለውጥ ወጀብ ውስጥ ነው ያለ ነው። አንድ ሰው እንዳለው ግለሰቦች ታሪክ መስራት ይችላሉ፣ ነገር ግን እንደፈለጉት አይደለም ታሪክን የሚሰሩት ነው የሚለው። ምክንያቱም የተለቀቀ ኃይል አለ ማለት ነው። አሁን በኢትዮጵያ ውስጥ የተለቀቀ ብዙ ኃይል አለ። የቄሮ ኃይል አለ፣ የህዝብ ኃይል አለ፣ የፋኖ ኃይል አለ፣ በፓርቲ ውስጥ ያለ ኃይል አለ፣ የኢኮኖሚ ኃይል አለ። እነዚህ ሁሉ ተለቀዋል። በሩ ተከፍቶ ተለቀዋል። ውጭ ነው ያሉት። ህወሓት ግን ይሄንን ነገር የተመለከተው አሁንም በፓርቲ ውስጥ ያለ ችግር እንደሆነ ነው። ፓርቲውን ካስተካከሉና የዛሬ 27 ዓመት የገነቡትን የአንድ ፓርቲ እና ሌሎች ሰረጌትስን ፈጥሮ የማካሄዱ ነገር እሱን ካስተካከሉ ሁሉ የሚስተካከል አይነት ነገር አድርገው ነው ያዩት። የለውጥ ኃይሎች ከኬላው ወጥተው እያሉ አሁንም ኬላ ውስጥ ያለ ችግር አድርገው እያየው ነው። ለማስተካከል እየሞከረ ነው። በዛ ውስጥ ወደዛ ተመልሰን ብዙ መነጋገር አያስፈልግም። የአመራር ብቃት ስላለ ነው። የፓርቲዎቹ በመካከላቸው ያለ ግንኙነት መሻከር ነው። ተነጋግረናል፣ እንወስናለን። ሁሉ ነገር በፓርቲው ውስጥ የሚሰራ አድርገው ነው። እንግዲህ ችግሩ እሱ ነው። ዋናው ችግሩ እሱ ነው። ይሄ የኢንስቲቱሽንስ ውስጥ ያሉ ችግሮች ሳይሆኑ ከዛ ውጭ ያለ ችግር ነው። ከህዝብ በኩል የመጣ ችግር ነው። እነሱ ግን ይሄ ካልገባቸው፣ ይሄ ካልታያቸው አሁንም እያደረጉ ያሉት ምክንያት እየሰጡ
ቀርን በሚል የወታደር አገዛዝ ወይም ከኋላ ሆኖ በኮማንድ ፖስት የማስተዳደር ነው። እና ስለዚህ ዲስከነክት አለ ማለት ነው በሁለቱ መካከል። ስለዚህ ትናንትና ተስፋ የሚሰጡ አካሄዶች የነበሩት ዛሬ ወይም ተትናንት ወዲያ የምናየው ነገር ተስፋ የሚሰጡትን ትናንት የነበረውን ብሩህ ተስፋ የሚያጨልሙ ነገሮችን ነው እየሰሩ ያሉት ዛሬ። ቅድም እንደተናገርኩት የለውጥ ኃይሉና የለውጥ የማይፈልገው አድሃሪ ኃይሉ በግጭት መስመር ላይ ነው ያሉት ብያለሁ። እነሱ በሚፈልጉት መንገድ ከሄደ አሁን እነሱ በሚፈልጉትና በተነተኑት መንገድ የሚሄድ ከሆነ ወታደራዊ አገዛዝ በቀጥታም በተዘዋዋሪ መንገድም ለመመስረት ነው። እሱ ግን አይሰራም በሁለት ምክንያት። አንደኛ ዛሬ ዓለም አቀፋዊ ድጋፍ የለውም የወታደር አገዛዝ። በ1970ዎቹ ውስጥ በአፍሪካ ውስጥ ብዙ ለውጥ ይደረግ ነው፣ የወታደር ኩዴታ ይደረግ ነበረ፣ ማንም የሚጠይቅ የለም። ዛሬ ግን አፍሪካ ውስጥ እንኳን ወታደራዊ አገዛዝን ለመውሰድ በሚፈልግበት ጊዜ አፍሪካ ውስጥ እንኳን ተቀባይነት የለም፣ ሌሎች መንግስቶች አይቀበሉትም። ሁለተኛ በመጨፍጨፍ አካሄዳለሁ የሚባለው ነገር ዛሬ የሚቻልበት ነገር አይደለም። ማንም ሴልፎን ያለው ሰው ይህንን ሁሉ ሊያጋልጥ የሚችልበት ነገር ነው። ስለዚህ አሁን ያለው ታሪካዊ እና ዓለም አቀፋዊ ሁኔታ የወታደር አገዛዝን በቀጥታም በተዘዋዋሪ መንገድም ለመመስረት የሚያስችል አይደለም። አንድ በኢትዮጵያ ውስጥ ያለ ሁኔታ ራሱ ይሄ አገዛዝ ተግባራዊ እንዲሆን የሚፈቅድ አይደለም። ህዝብ አይቀበለውም፣ አልተቀበለውም። ዛሬ የወጣውን ትናንትና የወጣውን አዋጅ አልተቀበለውም። ሰው በየአቅጣጫው እየወጣ ነው፣ በየአቅጣጫው እንደሌለ አድርጎ እየተቀበለው፣ መቀበል ያለበውን እየቀበለ ነው። ህዝብ ማለት የተፈቱትን እየተቀበለ ነው፣ እያከበረ ነው። በየቦታው የአዋጅ እንዳልታወጀ አድርጎ ነው ህዝቡም እየተንቀሳቀሰ ያለው። ሁለተኛ ይህንን የወታደር አሰራር በስራ ላይ ለማዋል ከተፈለገ የወታደር ኃይሉ መታዘዝ አለበት። እኔ እርግጠኛ አይደለም ይሄ የወታደር ኃይል ይህንን አገዛዝ ለመደገፍ ሲል ህዝብ ላይ የተኮሰ ህዝብ ላይ ህዝብን እየገደለ ይቆያል የሚል ሀሳብ የለኝም። በዚሁም አጋጣሚ ለእነሱ መንገር ያስፈልጋል። የኦሮሚያ ይሁን የአማራ የፖሊስ ኃይሎች፣ የፍርድ ቤት ኃይሎች፣ የወታደር ኃይሎች የህዝብን ወገን መስማት ነው ያለባቸው፣ የፖለቲካ አለቆችን ወገን አይደለም። ይህንን ስለማይሄድ ህወሓት ማድረግ ያለበት ዛሬ አንድ ይሄ የአስቸኳይ ጊዜ አዋጅ የሚለው አያስኬድም፣ የሚያስኬድ አይደለም። በፓርላማ ውስጥ ያሉት የህዝብ ተወካዮች ከሆኑ የህዝብ ተወካዮች ከሆኑ የፓርቲ ሹመኞች ሳይሆኑ የህዝብ ተወካዮች ከሆኑ ይሄኛውን አካሄድ ለማስቆም መቻል አለባቸው ማለት ነው። የኔ ሀሳብ እንግዲህ የፓርላማው በዚህ በጊዜያዊ አስቸኳይ የሚባለው ነገር ላይ እውነተኛ የህዝብ ተወካዮች መሆን አለባቸው። ፓርቲውም ደግሞ የፓርቲ ችግር አይደለም ሊመጣብህ ያለው ችግር እንዳለ ያላችሁን ነገር ያሰባችሁትን ነገር ሊያስኬድ ስለሆነ ከፍተኛ የህዝብ ማዕበልና የለውጥ ወጀብ ውስጥ ስለሆነ ያለው ይሄንን ተመልክታችሁ ህዝብ የሚለውን ነገር ተመልከቱና ውሳኔ አድርጉ። በዚህ ላይ በተለይ ጠቅላይ ሚኒስትሩን በመምረጥ ላይ የለውጥ መንገድ ብንሄድ ነው የሚሻለው። አመሰግናለሁ። ጃዋር ወደ አንተ እየመጣ ነው። እንግዲህ የመጨረሻ ሀሳብ መሆኑ ነው፣ የመጨረሻ ጥያቄ መሆኑ ነው። ተመሳሳይ ጥያቄ ነው የማመጣልህ። እንግዲህ ኦልሬዲ አንስተናል ቅድምም፣ መውጫ መንገድ ምንድን ነው? አሁን ባለንበት ሁኔታ የተለያዩ ነገሮችን አንስተን ለመገምገም ሞክረናል። መውጫ መንገዱ ምንድን ነው? ምንድን ነው መደረግ ያለበት ይህንን ችግር ለመሻገር? አይ ቲንክ አንዱና የመጀመሪያው ስራ ኦፍኮርስ የጠቅላይ ሚኒስትሩን ቦታ በፍጥነት መሙላት ነው። ሁለተኛው ያ የሚሞላው ሰው ደግሞ በፍጥነት የትራንዚሽን የሽግግር ጊዜ ሂደትን መንገድ ላይ ማስቀመጥ ነው። ሁለቱን በደንብ መጀመሪያውን በደንብ ሄደንበታል። አይ ቲንክ ገዢው ፓርቲም ሀገራችንም እድለኛ ነች በተወሰነ ደረጃ ከስርዓቱ ጋር ትንሽ ለየት ብለው የሚታዩ ግለሰቦች መምጣታቸው፣ ቅድም እንዳልኩት እንደ ለማ እና እንደ ገዱ ያሉ ሰዎች መገኘታቸው ስርዓቱ እያለ ወደ ዲሞክራሲያዊ ለውጥ ለማድረስ ያስችላሉ የሚል ተስፋ በህዝቡ ስላለ
እነዛን ግለሰቦች ወደፊት ማውጣት ነው። አንዳንድ ተራ ኤክስኪውዞች ሲደረደሩ አያለው። ለምሳሌ የህገ መንግስቱ አይፈቅድም ለለማ የሚለው ነገር አለ። ኖት ነሰሪ በሁለት መንገድ ህገ መንግስቱ በቀጥታ ጠቅላይ ሚኒስትር ማድረግን ባይችል በምክትል ጠቅላይ ሚኒስትር አድርጎ አክቲንግ ፕራይም ሚኒስትር ማድረግ ይችላል። ይሄንን ደግሞ በደንብ ያስተማረን ህወሓት ነው። በትግራይ ክልል የአቶ በወልዱን ከስልጣን ካወረዱት በኋላ ደብረጽዮንን ማስቀመጥ ፈለጉ። ደብረጽዮን ደግሞ የክልል ምክር ቤት አባል አይደለም። ስለዚህ ምክትል ፕሬዚደንት አደረጉት። በምክትል ፕሬዚደንት ማድረግ እስከሚቀጥለው ማሟያ ምርጫ ድረስ ፕሬዚደንት ሆኖ እያገለገለ ነው። አሁን ደግሞ በተለይ በኢትዮጵያ ደረጃ የእነዚህ ግለሰቦች በተለይ አቶ ለማ አስፈላጊነት በጣም ትልቅ ሆኖ ስለሚታይ፣ በነገራችን ላይ እኛ የኢትዮጵያ ህዝብ ብቻ ሳይሆን በኢትዮጵያ ጉዳይ ላይ የሚቀርቡ የምዕራባውያንም ሌሎችም አይናቸው ያለው በዚህ ግለሰብ ላይ ነው እና ይሄን እድል ተጠቅመው ማስቀመጥ አለባቸው። በነገራችን ላይ ይሄን ሰው ማስቀመጥ ለኢትዮጵያ ብቻ ሳይሆን ለህወሓትም ጠቃሚ ይመስለኛል። ሴፍ ኤግዚት ይሰጠናቸዋል። ምክንያቱም ከማያውቁት መላእክት የሚያውቁት ሰይጣን ይሻላል እና ከሌላው ከተቃዋሚው ሞር ምንም እንኳን ለውጥ ፈላጊ ቢሆንም ቱ ራዲካል ስለማይጠይቅ ስለሚያውቁት እሱ ላይ መሄድ ያለባቸው ይመስለኛል። ሆኖም ግን ልክ በዛ ስርዓት ውስጥ የታወቀ ሂደት ስላለ ይሄን ሰው ለመጥለፍና ወደዛ ላለማድረግ በተለይ ኦፒዲዮ ውስጥ ለማስቀረት ብዙ ስራ እየሰሩ እንደተሰራ እንደሆነ አውቃለሁ። ተፎካካሪዎችን ወደፊት በመግፋት አንዳንዴ ፓርላማ ውስጥ የለም ይላሉ፣ አንዳንዴ አይ ኦሮሚያ ላይ መቆየት አለበት ይላሉ። ኦሮሚያ ላይ በጎ ከሰራ በኢትዮጵያ ደረጃ ለምን አይሰራውም? በኢትዮጵያ በፌዴራል ደረጃ ስራ ካለወጠ ኦሮሚያ ላይ የተሰራው ስራም ብዙም እንደማያዋጣ እያየ ነው ነው። ስለዚህ ይሄን ግለሰብ ወደ ላይ ማምጣት አስፈላጊ ነው። እሱም ማምጣት እሱ ብቻውን አይደለም። በነገራችን ላይ ቅድም እንዳልነው ሪፎርም ማይንደድ የሆኑ ከሁሉም ክልል ጎበዝ ሰዎችን ላይ ማምጥቶ የፌዴራል መንግስቱ ለውጥ ፈላጊዎች ላይ እንዲሆኑ መሙላት አስፈላጊ ይመስለኛል። ከዛ ጋር እነዚህ ግለሰቦች ማምጣት ደግሞ ብቻውን በቂ አይደለም። ቅድም እንዳልነው የሽግግር ጊዜ ማኔጀሮች ናቸው፣ እነዚህ የክራይሲስ ማኔጀር ናቸው የሚሆኑት እና የመጀመሪያ ፈርስት ቢዝነስ ኦፍ ኦርደር ለህዝቡ ቃል መግባትና ወደ ለውጥ እንደሚያደርጉ ለህዝቡ መናገር፣ ከዛ ቀጥሎ ከተቃዋሚ ጋር ቁጭ ብሎ በመደራደር ምን ያህል ጊዜ ውስጥ ወደ ዲሞክራሲያዊ ምርጫ እንሄዳለን፣ በምን አይነት የምርጫ ሂደቱ ምን መሆን አለበት፣ የምርጫ ኮሚሽኑ እንዴት ነው መቋቋም ያለበት። በዛ ላይ ብቻ ሳይሆን ብዙ ሽግግር፣ የትራንዚሽናል ጊዜ፣ ፖለቲክስ፣ ጀስቲስ፣ ብዙ ነገሮች አሉ። እነዛ ነገሮች ዲቴል ማድረግ አለበት። አሁን ፈረንጆች ብዙ ጊዜ እኛ የሚጠይቁን ለህወሓቶች ጋረንቲ፣ የህወሓት ባለስልጣኖች ስልጣን ቢለቁ እንደማይከሰሱ እንደማይጎዱ ምናምን ምናምን ምን አይነት ጋራንቲ ይሰጣላችሁ የሚል ብዙ ጥያቄ፣ ብዙ የትራንዚሽን ጊዜ ችግሮች አሉ፣ ጉዳዮች አሉ መፈታት ያለባቸው። እነዚህን ሁሉ በሙሉ ሀመራውት የማድረግ ስራ ያስፈልጋል። ይሄ የቁርጠኛ ለውጥ ፈላጊ አመራር ያስፈልጋል። እንዲሁም ደግሞ ከኢህአዴግ ውጭ ወጥቶ የምሁራንንም ግብአት የሚጠቀም አይነት አመራር ያስፈልጋል እና ይሄ አስፈላጊ ይመስለኛል። ግን አጌን ለህወሓቶች መናገር ፈልጋለሁ። ባለፉት ዓመታት ስንጮህ ነበረ ያልናቸው ነገሮች በየቀኑ እየሆኑ ነው የመጡት። ህወሓቶች አሁን በተለይ በመከላከያ ያደረጉትን አይነት ቀልድ በኤግዚት ብራንች ውስጥ እናደርጋለን ካሉ ውድቀታቸውን ነው የሚያጣድፉት። ባለፈው ሳምንት መከላከያውን ትንሽ በወዝን ጀነራሎችን አመጣን ብለው ነን ትግራያን የሆኑ የትግራይ ጀነራል ያሉ የህወሓት ጀነራል የሆኑትን ግለሰቦች የቃ ግምጃ ቤት ነው ያስደረጓቸው። ዚስ ጆክ ዳዝን ወርክ ኤኒሞር they're hiding on the wall. በጣም የሚገርም ነገር ነው። አዛውንት የለ ወይ ምሁር የለም እንደ ህወሓትን የሚመክር ሰው አድሪ። ለምን ነው ጻድቃንን የማይሰሙት? ወይ ጻድቃን የሚጽፈውና ለነሱ የሚነግረው ይለያያል። ጀነራል ጻድቃን በጣም እኮ የሚገርም ነገር ነው። አንድ የኦሮሞ ጀነራል ከፍ አደረግን ብለው ምነው ዲፒቲ ቺፍ ኦፍ ስታፍ አደረግን ብለው ነው የግምጃ ቤት ኃላፊ ያደረጉት። አንድ የአማራ ጀነራል ጀነራል መሐመድ አደም መሐመድን ዲፒቲ ቺፍ ኦፍ ስታፍ አደረግን ብለህ ነው እዛው ኦልሬዲ የኤርፎርስ ኮማንደር ነው የኤርፎርስ ኮማንደር አደረጉት። ግን ሾምን ነው የሚሉት። ቁልፏን ቦታ ግን ለጀነራል ኳርተር ሰጡት። ለሳረ ዲስ ዳዝን ወርክ። ኢትዮጵያ የሚባለው ሀገር የሁሉም መሆን መቻል አለበት። ወደዛ ለመሄድ ችግሩ እኮ መለስ ያመጣው እነዚህ ሰዎች ሊፋቱት ያልቻሉት ነገር አለ። እንደ ኢትዮጵያ የሆነ ህብረ ብሔር ሀገሩን ማኔጅ ማድረግ በቅንነትና በፖለቲካል ማቹሪቲ ብቻ እንጂ እዚህ ጋር ሸዋውጄ አልፋለሁ ብትል አይቻልም። በአሁንም ቢሆን በፌዴራል ኤግዚኪቲቭ ደረጃ የሚመጡት ግለሰቦች
በፓርቲ ምናምን የሚመረጡ አይደሉም። ከእንግዲህ በኋላ በኢህአዴግ ውስጥ የሚሆን ከኢህአዴግ በኋላ ህዝብ የፈለገው አመራር ካልመጣ በስተቀር አይደለም አመታት ሊገዛ በወራት ሊገዛ አይችልም። ኦሮሚያ ውስጥ የዞን አስተዳዳሪዎችን በየሳምንቱ ነው እየቀያየረ ያለው ቄሮ። በየሳምንት ካልታ ከላይ ወደታች ሲልኩት ለህዝቡ ካልሆነ ጠልዘው ያባርሩታል። ኦሮሚያ ውስጥም ከሆነ እንደዛው ነው እየቀጠለ ያለው። በፌደራል መንግስትም ከሆነ የሚመጣው አመራር በነገራችን ላይ ለማ መጥቶ በሰዓታት ውስጥ በቀናት ውስጥ ወደዚህ ስራ የማይገባ ከሆነ ወደ ሁሉን አቀፍ ለውጥ ለማምጣት የማይሰራ ከሆነ በሳምንታት በስልጣን ላይ ሊቆይ አይችልም። ኢት ኢዝ ኢምፖሲብል። ኃይለማርያምን ያሽቀነጠረ ህዝባዊ አመፅ ማንንም ሊገፋ ይችላል። በኢትዮጵያ ውስጥ በአሁኑ ወቅት ዲል ብሬከር ኢዝ ፖፑላር ሙቭመንት። መከላከያ አይደለም፣ ደህንነት አይደለም፣ የፓርቲ ምናምን ኢህአዴግ አይደለም፣ ኦፒዲዮ አይደለም። እና አላሳጥረው ኦፒዲዮ ሹድ ኖት ሜክ ስቱፒድ ሚስቴክ። ስቱፒድ የሆነ ሚስቴክ ለድርጅታቸውም ለኦሮሚያም ለኢትዮጵያም የሚሆነው ለማ ነው። ይሄንን ካላደረጉና እዚህ ጋር እዛ ጋር በጥቅም ተሳስረው ወይ ህዋትን ለማስደሰት አንድ ሌላ ሰው ገፍተው ካመጡ ኦህዴድ የመጨረሻዋን መቃብሯን ቆፈረች ማለት ነው። ባለፈው ዓመት ኤክስቴንሽን ተሰጥቷታል። ይሄ እንደ ትምህርት አሳይመንት አለ አይደለም? አንድ ቀን ሰጠዋለ፣ ሳምንት ሰጠዋለ፣ ከዛ በኋላ ኤክስፓየር ያደርጋል ሴሜስተሩ ስለሚያልቅ። ሴሜስተሩ የመጨረሻ ላይ ነው ያለው። ኦህዴድ ይችን ሚስቴክ ከሰራ መጀመሪያ ኦህዴድን ይበላዋል ህዝቡ፣ ከዛ ወያኔ ሉሉ ይላታል ማለት ነው። ስለዚህ መጀመሪያ ኦህዴድ ማስተካከል ያለበት እድለኞች ናቸው። አንድ እንደ ኦህዴድ ያለ የገማን ድርጅት ለህዝብ እንዲሸት ያደረገ ሰው ተፈጥሯል። ያንን ሰው ወደፊት መግፋት ትተው ጠልፈው ሌላን ሰው ካመጡ ተመልሰው ወደ ኮሲ የሚሄዱት ራሳቸው ናቸው። ይሄ ወሳኝ ነው። ህወሓት ደግሞ እነሱንም የሚያውቅ እነሱንም በተወሰነ ደረጃ ሴቭ ሊያደርግ የሚፈልግ ከህዝብ ጋር በተወሰነ ደረጃ ሊያቀራርባቸውና ሊያስታርቃቸው የሚችል ሰው መጥቶላቸዋል። ያንን ሰው ጠልፈው ገፍተው ሌላ ኃይለ ማርያምን እናመጣለን ብለው የሚሄዱ ከሆነ የቄሮን ፉጨት 4 ኪሎ ላይ ሊሰሟት ምንም አልቀራቸውም። አጫሉ እንዳለው ፈረሶቹ እየተቀለቡ ናቸው። እነዚያ ፈረሶች በአስፋልቱ ላይ እንዲመጡላቸው ካልፈለጉ በስተቀር አይ ቲንክ ዘይ ሹድ ሜክ ዘ ዋይዝ ዲሲዥን። በቃው ነኝ። ጥሩ ዘግሽ፣ ወደ መጨረሻ የመጣው ነው እንግዲህ። አንተም በአጭሩ መፍትሄ ሀሳብ ነው የምትለው አሁን ባለንበት ሰዓት ውስጥ ማለት ነው። ተመሳሳይ ጥያቄ ነው፣ መፍትሄ ነው የምትለውን ነገር በጥቂት ደቂቃ ሀሳብን አቅርባል። እኔ ብዙ የምለው ነገር የለኝም። ተደጋግሞ ተገልጿል። ሊሆን የሚችለው ነገር ሁሉም ነገር ወደ መጨረሻው ምዕራፍ መጥቷል፣ መሽቷል። በኢህአዴግ ላይ በህወሓት ላይ ጊዜው መሽቷል። ትርክት አልቆባቸዋል፣ የፖለቲካ አልቆባቸዋል። ፖለቲካዊ መፍትሄ የሚባል ደጋግመው ይላሉ። የችግሩ መንስኤ ፖለቲካዊ ነው ይላሉ። መፍትሄውም ዘላቂነት ያለው የፖለቲካ ምላሽ ነው ይላሉ። የሚመልሱት ግን ብረታዊ ምላሽ ነው። ስለዚህ አገሪቱ ምን መሆን ወዴት እንደምትሄድ እንዴት አድርገን ከዚህ እንውጣ፣ አይ ቲንክ ህዝቡ መልሱን እየሰጠ ነው። ግን እኔ ሁለት ነገር ብቻ ነው የምጨምረው። አንደኛ ኢህአዴግ ከዚህ በኋላ ምንም አይነት የመፍትሄ ምላሽ ህወሓት ማለት ነው የፖለቲካዊ መፍትሄ የለውም። ስለዚህ ብረታዊ መፍትሄ አድርጎ ብረታዊ ሬሌቨንስ ወታደራዊ ሬሌቨንስ እንዲኖረው ይፈልጋል። እዛ ጋር ላይ ወታደራዊ ሬሌቨንስ እንዲኖረው ደግሞ ቀውስ ይፈልጋል፣ ደም ይፈልጋል። ስለዚህ በተቻለ መጠን ቀውስ በመፍጠር ግጭቶችን በመፍጠር በተቻለ መጠን ኢቭን ካስፈለገ አመጽ በመፍጠር በማያስፈልግ ቦታ ላይ ማለት ነው። አሁን ሰሞኑን ለምሳሌ ታቅቦ በሌለበት ታቅቦ ማሳወጅ ይፈልጋሉ። ይሄን በመፍጠር ህልውናቸውን ማራዘም ይፈልጋሉ። ምክንያቱም መኖር የሚችሉት በዚህ መንገድ ብቻ ስለሆነ፣ ይሄን ደግሞ ማድረግ የሚፈልጉት እንደ ዘላቂ መፍትሄ አይተውት ሳይሆን እንደ ጊዜ መግዣ እና በተቻለ መጠን የሚችሉትን ያህል ይሄ አብዮት ድሉን መሸራረፍ ይፈልጋሉ። ድሉን ማደነቃቀፍ ይፈልጋሉ። በተቻለ መጠን ነገሮችን ማበላሸት
መብቶችን ማድፋፋት አሁን ያሉትን የለውጥ እንቅስቃሴ የሚያራምዱ ሰዎችን ማፍገምገም እና ስታምብል እንዲያደርጉ የማድረግ ጥረት ብቻ ያደረጉ ነው። ይሄን በመረዳት የኢትዮጵያ ህዝብ ከዳር እስከ ዳር በዚህ ጊዜ እነሱ የሚፈልጉትን ቀውስ እንዳይሰጣቸው በዚህ ጊዜ እነሱ የሚፈልጉትን ግጭት እንዳይሰጣቸው በዚህ ጊዜ እነሱ አስፈላጊ ከሆነ አመጽንም ስለሚፈጥሩ በህዝቦች መካከል ግጭትን ስለሚፈጥሩ ሲያማርቱ ነው የኖሩት። የደም ምንድነው የዘር ማጥፋት ሊፈጸም ነው ይፈጸማል እነከሌ የፈጸሙ ነው በየሚዲያቸው ሲያወሩ ነው የኖሩት። ነውር ነው የደም የዘር ማጥፋት እነሱ አመራር ላይ ባሉበት ዘመን የሚፈጸምበት አገር ከሆነ ተጠያቂ የሚሆኑት ራሳቸው ናቸው። ይሄንን እንኳን እንደማይረዱ ያህል በአገሪቱ ላይ የዘር ማጥፋት እየተከናወነ ነው ይላሉ። ደጋግመው ሲያውጁ ነበር በተለያየ ሚዲያ ተቋማት እና እንደሚያማርቱት ሊፈጥሩት ይችላሉ። የማያስፈልግ ግድያዎችን ሊከስቱ ይችላሉ እና ይሄ እንዳይፈጠር ህዝቡ በጥንቃቄ ማየት አለበት። ሌላ የአብዮቱንና የለውጡን ሁኔታ በአጠቃላይ ማድፋፋትና ድሉን ሸራርፈው ቢችሉ መንጠቅ አጀንዳውን ባይችሉ ደግሞ አውትሎ ማድረግ አደጋ እንዳለው ማሳየት ስለሚፈልጉ ወጣቶቹ ይሄንን በጥንቃቄ አስተውለው ሙሉ በሙሉ በትጋት እየተከታተሏቸው ወደ ኋላ ሊፈልጉ ሊቀለብሱት የሚፈልጉ ከሆነ ቀላል ነው አሁን እነሱን ፍሪዝ ማድረግ። ያንን ወሳኝ እርምጃ ለመውሰድ መዘጋጀት አለባቸው። አደጋ ለመፍጠር የሚፈልጉ ከሆነ ግጭት መፍጠር የሚፈልጉ ከሆነ ደም እና ቀውስ መፍጠር የሚፈልጉ ከሆነ ያ እንዳይፈጠር በማድረግ ተግተው ነቅተው መጠበቅ አለባቸው። ሌላ ሶስተኛ ነገር መናገር የምፈልገው ለተቃዋሚ የፖለቲካ ኃይሎች ነው። ኢትዮጵያ ውስጥ የነበሩ የፖለቲካ ኃይሎች እስካሁን ድረስ በድርጅት ደረጃ ያሉት ኢንፊብልድ ነበሩ። በተለያዩ ህግጋት በአፈና በእስር በእንግልት ላይ ስለነበሩ መሪዎች ድርጅቶቹ ቨርቹዋል ያልነበሩ አሁን የተወሰነ ያህልም ቢሆን መሪዎች ተለቀቁ። እነዚህ መሪዎች አሁን በቀጥታ ወደ ስራ መግባት መጀመር አለባቸው። ህዝቡን በተቻለ ደረጃ ማንቃት ማደራጀትና መስመር ማስያዝ መጀመር አለባቸው። ኢንፋክት ሰሞኑን የታወጀችው እቺ ያስቸኳይ ጊዜ አዋጅ አንዱ እነዚህን ሰዎች ለመቀበል የሚወጣው ህዝብ በዛው የፖለቲካ ራሊንግ ግራውንድ እንዳይሆን ሰዎች እንዳይሰባሰቡ ለማድረግም ነው የሚል አንድምታ ያለው ነገር ነው የሚገባኝ ነኝ። ስለዚህ ሰዎች ወደ ስራ እንዲገቡ ህዝቡን ማደራጀት እና ኮኦርዲኔትድ የሆነ አክሽን ወደ መምራት መሄድ ያስፈልጋቸዋል። አንድ ነገር መረዳት ያለበት የኢትዮጵያ ህዝብ እነዚህን ሰዎች በትጥቅ ትግል የሞከራቸው ጦርነት የሞከራቸው በሽብር የሞከራቸው ብዙ ሰው ነበር። የብረት የበላይነት ስላላቸው እሱን አይነት ግጭት ፈልገው አጥተዋል። አሁን ይሄኛው እንቅስቃሴ ከመቼውም ጊዜ በላይ ያሸነፋቸው እንዲህ ያፈረከረካቸው ለምንድን ነው ቢባል እነሱ ያላቸውን ስኪል የነሱን ክህሎት ሊጠቀሙበት እንዳይችሉ ስለሚያደርግ ነው። አሁንም እየፈለጉ ያሉት ወታደራዊ ግጭት ነው የሚፈልጉት እና ይሄንን መንሳት ያስፈልጋል። በነሱ ጌም መጫወት የለበትም ህዝቡ። የፖለቲካ ተቃዋሚ የፖለቲካ ኃይሎችም በነሱ ጌም መጫወት የለባቸው። ህዝቡ ጌሙን እንዴት መጫወት እንዳለብን እያሳየዋቸው ነው። ስለዚህ ከህዝቡ ጋር ተባብረው የህዝቡን ራሱ ዲፋይን ያደረገውን የትግል ስትራቴጂ ተጠቅሞ የሚያጨረሻውን ድል እስኪጨብጥ ድረስ በጥንቃቄ ከህዝቡ ጋር ሆነው ማታገል አለባቸው ብያምናለሁ። ይሄው ነው የምጨምረው ነገር። ጸግሽ ይቅርታ ሳንሰናበት እስኪ አንድ ጥያቄ ልጠይቅ እፈልጋለሁ። ይሄም ምንድነው የለማ መገርሳን ነገር ሰዎች ደጋግሞ ሲያወሩ የህግ አግባብነት አይኖረውም ብለው የሚከራከሩ ሰዎች አሉ። በእውነት አቶ ለማ ለጠቅላይ ሚኒስትርነት እንዳይታጭ የህግ አግባብነት የለውም ወይ? የሚከለክለው ህግ ምንድን ነው? በአንቀጽ 73 ንዑስ ቁጥር 1 መሰረት የጠቅላይ ሚኒስትሩ ከኢትዮጵያ ፓርላማ አባል የሆነ ሰው ይመረጣል ነው የሚለው አንቀጽ 73። ይሄንን ቢልም እሱን የኢትዮጵያ ፓርላማ አባል ለማድረግ በአስቸኳይ የማሟያ ምርጫ ማድረግ ይቻላል። ይሄን ማድረግ ይቻላል። ነገር ግን ይሄን እንኳን ሳይደረግ ይሄ በጣም አስጨናቂ ጊዜ ስለሆነ ህገ መንግስታዊ ያልሆኑ ብዙ ተግባራትን እየፈጸሙ ሲወስኑ ሲኖሩ እንዳየነው እንዲያውም የበለጠ ያስቸኳይ ጊዜ ስለሆነ ይሄንን የኮንሰንሰስ መሪ ለማምጣት መሄድም ይችላሉ ከዛም ርቀው። ነገር ግን በቀላሉ ባጭር ጊዜ ውስጥ አንድ ወር ባልሞላ ሁለት ሳምንት ባልሞላ ጊዜ ውስጥ
የማማያ ምርጫ በክልሉም እሱን የሚተካ በፌደራል ደረጃ እሱ የሚገባበት ወረዳዎች ላይ ምርጫ ማድረግ በቀላሉ የሚችሉበት መንገድ ነው። ፖለቲካዊ በራሳቸው ስርዓት ውስጥ ህገ መንግስታዊ መፍትሄ የሚፈልጉ እና ለራሳቸው ጥሩ ሃፒ ኤክሲት የሚፈልጉ ከሆነ ይሄን ማድረግ ይችላሉ። If there is a will, no law can prevent you to do the change you want to do. ችግሩ እነሱ ማንኛውንም ነገር ማድረግ ሲፈልጉ ህጉን በፈለጉት መንገድ ተርጉመው ወደ ፈለጉት አቅጣጫ ለጥተው ሽፋን ይሰጡታል። እና መልካም ነገር ለማድረግ ይሄንን ያለውን ህግ ህጋዊ ማስፈልጋ የሆኑ ነገሮችን እርምጃ መውሰድ ቀላል ነገር አይደለም። ማማያ ምርጫ ማካሄድ በጣም ቀላል ተግባር ነው። ይሄንን አድርገው በፍጥነት ወደዛ መግባት አለባቸው። አሁንም ማድረግ ይችላሉ። እርግጥ ኦሬዲ የምክር ቤት አባላት የሆኑ አምቢሽስ የሆኑ ሰዎች ያ እንዳይሆን እንደ ዋና በቃ ክልከላ አድርገው ሊያነሱት ይችላሉ። እንግዲህ እንደዛ ከሆነ ያው የኮንሰንሰስ መሪውን ትተው እነሱ ወደ ስልጣን መጥተው ምንም የሚያደርጉት ነገር ስለሌለ ይሄን በመከራ በጭንቅ ውስጥ ያለን መንግስት ይዘው ወዴት እንደሚወስዱት ለራሳቸውም እዳ ነው የሚሆነው። አቴኒ ሬት የለማ ጉዳይ በዚህ በህገ መንግስታዊ ችግር ምክንያት ሊቀር የሚችል አይደለም። በነገራችን ላይ በጣም ከሁሉም በላይ አሴት የሚኖረው እሱ ለምንድነው ይባል አንድ ነጥብ ብቻ ለመጨመር ነው። ለብዙ አመታት የኦሮሚያ ደህንነት ምንድነው ጸጥታና አስተዳደር መስሪያ ቤት መሪ ነበር። ዛሬ የሚታዩ ከድንበር እስከ ድንበር ያሉ ግጭቶች እያንዳንዳቸውን በአካል እየተገኘ ምላሽ ሲሰጣቸው መፍትሄ ሲሰጣቸው የነበረ ሰው ነው። እኔ ከማውቀው ጊዜ ጀምሮ ይሄ ሰው ኦሮሚያ ከሁሉም ክልሎች ከትግራይ በቀር ከሁሉም ክልሎች ጋር ተዋሰናለች። በዚህም ምክንያት ከሁሉም ጋር የሆነ አይነት ፍሪክሽን አለው እና በዚህም ምክንያት እያንዳንዱን ወረዳ እየዞረ ከድንበር ድንበር ሲያስማማ ሲያስታርቅ በጀት እያስፈቀደ የተለያዩ የመሰረተ ልማት አውታሮችን በመዘርጋት ግጭቶችን ለመቀነስ ጥረት ሲያደርግ የነበረ ይሄንን በማድረጉም ብዙ የተገፋ ሰው እንደሆነ እናውቃለን። አይ ቲንክ ይሄ ከድንበር ድንበር የመዞርና ግጭቶችን የመፍታት ልምዱ ነው ዛሬ ድንበር ዘለል እጅ መዘርጋት የሚያስችል ስብዕና የሰጠው። እና ይሄንን ሰው በዚህ ጊዜ ለረጅም ዘመናት የአደጋ የእሳት ማጥፋት ስራ ሲሰራ የነበረን ሰው ዛሬ ይሄን ውጥረት ለማርገብ ወደዚህ ለማምጣት አንቀጽ 73 ህገ መንግስቱ የኢትዮጵያ ፓርላማ አባል አይደለምና አይፈቅድልንም የሚል ንግግር ማድረግ እንደው ካለመፈለግ የመጣ ለማጥፋት እሱን ወይም ለመግፋት የሚደረግ እንቅስቃሴ ካልሆነ በቀር ህገ መንግስቱ የሚጠይቀው መስፈርት በቀላሉ ማሟላት ይችላሉ። እና ህገ መንግስቱ አይደለም ችግሩ፣ ህገ መንግስቱን ለመተግበር የመፈለግ ያለመፈለግ ጉዳይ ነው። ጥሩ አድማጭ ተመልካቾቻችን፣ ወይ የዛሬው ውይይታችን በዚህ ነው የሚያበቃው። ስንነጋገርበት የነበረው ርዕስ የኢትዮጵያ የፖለቲካ ስርዓት ቀውስ የሚል ነው። በመጀመሪያ ስንጀምር ከየት ተነስተን የት ደረስን የሚል ሀሳብ እንደ መንደርደሪያ ተጠቅመን ከዛ በኋላ ይሄ የአስቸኳይ ጊዜ አዋጅ መሰረቱ ምንድን ነው፣ ህጋዊ መሰረትና ህገ መንግስታዊ መሰረት አለው ወይ የሚል ሀሳብን ከፈተሽን በኋላ የታወጀበት አላማስ ምንድን ነው፣ እነማንን ለማዳን ነው፣ ህዝብን ነው ወይስ ህወሓትን ነው የሚል ነገሮችን ስንነጋገርበት የነበረ ጉዳይ ነው። ከዛም በማለፍ አሜሪካ አሁን ትንሽ ጠንከር ያለ የተቃውሞ ድምፅ አሰምታለች፣ ያንንም ነገር ትንሽ ለመፈተሽ ሞክረናል። ከዛ በመቀጠል ደግሞ አሁን አገር ከገባችበት ቀውስ እይታ ውስጥ አስገብተን ከኢህአደግ ራሱን ጠቅላይ ሚኒስትሩን ለመተካት ያለ ሰው ማን ነው የሚል ሀሳብን አንስተን ስንነጋገር ነው የነበረው። እንግዲህ መጨረሻ ላይ ደግሞ የመፍትሄ ሀሳቦችንም አንስተን ስንነጋገር ነበር። ዛሬ ከላይ ጋር ቀርበው በዚህ ጉዳዮች ላይ የተነጋገሩት ፕሮፌሰር እስቅኤል ገብሳ፣ ዶክተር ጸጋዬ አራርሳ፣ ጃዋር መሐመድ፣ እኔ ምታና ሀብቴ ነኝ። የቴክኒክ ባለሙያችን ፉአድ ሲራዝ ነበረ። ሁላችሁንም አመሰግናችኋለሁ። ፕሮግራማችን በዚህ ያበቃል። ሰላም ሁኑ። አመሰግናለሁ።